kutaa keenya maqaa Yesuus Kiristoosiin. Nagaan isin hin jedhaa, naguma attam jirtu. Waaqayyoo isin eebbisu. Waaqayyoo inni qulqulluu mana qulqullummaa isaa keessa jira. Waaqayyoo inni guddaan hundumaa caafu gaarra yeroo kanaaf sa'aatii kana nu kenneera. Dubbii waaqayyoo waliin hirmaannaa. Waaqayyoo immoo dubbii isaa ittiin nutti dubbata. Maqaan isaa ulfinaa fudhatu. Zaaree salaam ilaachuwaalloo. Yageetaa salaam ka hundaachuu gaaraa iyyuu. Hulduun michil geetaa hulluun miyaadarge geetaa zaariin qan dammoo saalifoo sattoonaan simuu yatabaarra geeta qaddasee iyyuhun naa zaaree dammaa bireen yegzaabeeriin qaaliin akka faffalaallan malkaam yegzaabeer ejji dammoo wadanyaa wadayyaan daandaachin imaxaal egzaabeer malkaam nu yegeetaa simuu yatabaarra kee iyyuhun egzaabeer malkaam nu kifuu qan dammoo mindinoo ashashagiyaan. እንደ እግዚአብሔር አለ ደግሞ ማንም የለም። በርግጥ ለእግዚአብሔር ሰዎች እንደ እግዚአብሔር አለ ማንም የለም። ለሰው ልጆች ሰው በተባለ በሙሉ እንደ እግዚአብሔር ማንም የለም። እና በዚህ ሰዓትና ጊዜ አብረን እናሳልፋለን። እግዚአብሔር መልካም ነው። የሮከና ሰዓት ከነ ወሊ እንደበርስና አፋለማን እንድበቹ ራኒ ሰገሌ ዋቀዮዳ ወሊንርማና ወለቱ ቋንቋ የተናገርኩ የእግዚአብሔርን ቃል እንከፋፈላለን። ጌታ ብስቶ ባርካችሁ። የገባችሁ ሁሉ እንኳን ሰላም መጣችሁ። ጌታ ብስቶ ባርካችሁ። ዛሬ እግዚአብሔር በቃሉ በመንፈሱ ወደኛ ይመጣል። የጌታ ስም ይባረክ። ዛሬ የምንነጋገርበት የትንቢተ ሕዝቅኤል 37 1 እስከ 14 በክፍፍሉ አስቀምጫለሁ። 1 እስከ 6 የምሪያ ያየዋለሁ፣ 7 እስከ 10 ያየዋለሁ፣ 11 እስከ 14 ያየዋለሁ። ግን ምዕራፍ 37 ቁጥር 1 እስከ 14 ኩያራ ከነው ለኒላሉ ራጂ ቻ እስከልራ ቦቆና ሶዶሚ ቶርባ ቶኮንጋ ኮዳፍሪቲ tokkooti hanga jahaatti torbaati amma kudhaniitti gargar fuudheetini jechuudha. Gargar qoodheetini ilaala jechuudha. Torbaati amma kudhaniitti kudhaniiti amma kudha tokkooti amma kudha afuriitti akka kanatti jechaadha. Kaayeetanu jira isinitti argama. Isinis immoo yoo caafanni isin bukkee jiraate maayetti jiraallachu. Yageetaa simii yetabaarrakee iyyuhun. እግዚአብሔር እንድናገረን አብረን ጸልያለን። ጸልዩ እግዚአብሔር እንድናገረን ጸልያለን። የሰማይ ምድር ጌታ አባቶ ይተባረክ። ጎፍታው አቀብለ ፋውፋ የሮ ከናፍ ሰዓት ከናናት ፎቦለተ ከትግልባቾ ከምፌቴ ድበት በዚህ ሰዓት ሲገኝ ደቂቃ ውስጥ ለኔና ለወገኖቼ ልትናገር የፈለክ ቃልን ከሰማይ በክርስቶስ ኢየሱስ ስም ላክል። ፈውስን ፈዋሽ የሚፈውስ በቃሌ ውስጥ አለ፣ የሚያድን በቃሌ ውስጥ አለ። እግዚአብሔር መንፈስ ነው ይላል ቃልስ እንደሚናገር። አንተ መንፈስ ነው። በመንፈስ እያንዳንዳችንን በክርስቶስ እንድታገኝ እንጸልያለን። በቃል እንድታገኝ እንጸልያለን። ጓቀዩ አፉራ ጀዳ ድብን ከከዱበት አፉራ ከቲን ድብ ከቲን አከኑ አርገቱ ድብ ከቲን አከኑ ትድበቱ አከኑ ከከበቱ መቃ ኢየሱስ ክርስቶስ ይቲን ሲንከራ ዘከነ ሞር ሙፍከነ ጅቡ እርጋ ሰይጣና መጫቡራ ሐማሞ መቃ ኢየሱስ ሲንከራ ኩታኔ ሀተው ይሄንን ጊዜና ሰዓት የሚቀበውን የጽርቅ ሁሉ ጠላት የዳብሎስ ልጅ በክርስቶስ ኢየሱስ ስራው ስራቱ እየተመታዩ ይሄንን ጊዜና ሰዓት ጌታ መንፈስ ቅዱስ አዳሳልፈ ሰጠው። አንተ ተረከብ። የወገኖቼ መንፈስ የኔን መንፈስ ጌታ ሆይ መንፈሳችንን ህሊናችንን ነፍሳችንን አንድ ላይ አንተ ብቻ ተቆጣጠር። በኢየሱስ ክርስቶስ ስም ስልጣን ኃይላትና ስልጣናት የጥልቅ አባላት ምስጢራት በሙሉ ለአንዴ ለመጨረሻ ጊዜ ስራቸው በክርስቶስ ኢየሱስ ስም አይከናወን። ክብር ይገለጥ። ለሚሆነው ነገር ሁሉ ክብሩን ተገልለ ይውሰድ። ዋንተ ተውንዱ መጻፍ ወልፈና ደቻ ትብረት መቃከቴን ጀልቀበራ መቃከቴን ጥሙራ መቃ ኢየሱስ ክርስቶስ ይዱባት። አሜን። ዋቀየ ስናይ ቢሱ ልብቸን አንድ ቢሰ ከሰራ ወቆና ሰደሚቶ ለቆብሰ ተቆራጥ ባሴቲን አንድ ቢሰ ከሰራ መድሩን ሳለ ከሰረ ይዱባታ የቹን ጫፈተ ቁላራ ተከካነት ቹራ ደቻ ለፈን ጎጋን ከሰጉቴ አርጉሳይ ሀርኪ ዋቀዮ አነረፍሬ እንሲ
afuraan waaqayyo na fuudhee dachaa lafeen keessa guutee tokko keessa na dhaabe. Kunoo dachichi keessa lafeen baay'een guutee ture. Innis baay'ee goganii turan. Inni isaan gidduu asii fi achi na adeemsise. Yaa mucaa namaa lafeen kun jireenya jiraachuu hin danda'aree naan jedhe. Ani immoo yaa Waaqayyo gooftaa kana si duwwaatu beeka naan jedhe. Ammas lafee kanatti raajii dubbadhu. Yaa lafee gogaa nana dubbii Waaqayyoo dhagaa naan jedhe. Waaqayyo gooftaan lafee kanaan kunoo ani afuura sitti nan galchaa atis hin jiraattaa. Ani ribuu si keessa nan ka'aa, foonis sittan godhaa, gogaa sittanii uffisaa, afuura si keessa nan ka'aa atis hin jiraatta. Yommus ani Waaqayyo akkanii ta'ee ati hin beekta jedhe. Waaqayyoof galanni guddaan ta'u. Mata dureen koo guyyaa irraan kan fudhadhe yaa lafee gogaa nanaa dubbii Waaqayyoo dhagaye kan jedhudha. Yaa lafee gogaa nanaa dubbii Waaqayyoo dhagaye. Tokkotti hanga jahaatti dubbise jechuudha. Boodarrammoo 7:10 akkasuma dubbise jechuudha. Galanni Waaqayyootiif haa ta'u. Dubbichi dheeraadha sababa ta'eefi gargar kudheetan dubbisa. Zaree miwasidoo maalat nau yadarra qaxinti nabiyyuu maalat nau yadarra qa'un qaxinti indaayyee nau baraa'ii maalat nau yegzaabir ejji balaayee nabbare yegzaabir manfasim nabiyyuu isqeel inni nagar minnaagar maalat nau yegzaabir ejji balaayee laay nabbare. እግዚአብሔርን በመንፈሳ ወጣኝ ይላል። በመንፈሳ ወጣኛልና አጥንቶች በሞሉበት ሸለቆ ነቢዩ ሕዝቅኤል እንደወሰደ ነው የእግዚአብሔር ቃል እንደሚናገር ማለት ነው። ዛሬ የሚወስደው እናንተ የደረቃችሁ አጥንቶች የእግዚአብሔር ቃል ስሙ፣ አርዕስት ነው። እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ የሚል ነው። Isin or lafee gogaa nanaa dubbii Waaqayyoo dhagaa kan jedhudha mata dureen biraan jechuudha. Sawu maalat nau bamanfas awaxxaan haxintoochi bamolluubbat sheleqoo wusxi yegzaabihiir manfas iheen inna biyyuu inda wassadee yegzaabihiir qaali naaggara. Ba haxintoochi maakkal indaammalaallase indaarraammade wodii wadaan indaararrage. እንዳይ በማዕከሉ እንዲራመድ እንዲመላለስ እንዳደረገ በመንፈስ የተረዳው ነቢዩ ይናገራል። እሱ ብቻ አይደለም፣ ጌታ እግዚአብሔር ምን ብሎ እንደጠየቀ የሰው ልጅ ወይ እነዚህ አጥንቶች በሕይወት ይኖራሉ ብሎ ሲጠይቀው ጌታ እግዚአብሔር አንተ ነው የምታውቀው አንተ ታውቃለህ ብሎ ሲመልስ እናየዋለን። የሰው ልጅ የሚባለው ሕዝቅኤል ነው። የሚጠይቀው ጠያቂ እግዚአብሔር ነው። መልሱ ሲሰጠው ምን አለ? ጌታ እግዚአብሔር አንተ ነው የምታውቀው እኔ አላውቀውም ማለቱ ነው። አርኪ ዋቀዮ አነረቱ ሬደቻ ለፌን ከሰ ጉቴ ከሰት ነገስ ጀራ ራጀች ጉን ሕዝቅኤል አርኪ ዋቀዮ አነረቱ ሬድ እንሲ አፉራ ዋቀዮ ነፉዴ ተዴ አፉራ ዋቀዮ ነፉዴ ሰት ነገስ ደ dachaa lafeen gogaan keessa guute tokkotti na geessedha. Kunoo dachicha keessa lafeen baay'een danuun turaniiru. Bamanfasaa waxxaan nyaala bashelqoo aanoren kazaa saala yedarraqu atintoochi nabbaru aala isaa bota. Yedebbat bota izaabir manfas yewsadebbat bagzaabir manfas nau yetewasadeesau በስጋ አይደለም የሄደ በመንፈስ ነው። እግዚአብሔር
አንደኛ የእግዚአብሔር እጅ ምን ላይ ነበር? ነብዩ ላይ ነበር። የእግዚአብሔር እጅ በሱ ላይ ስላለ ወዴት ወሰደ? እጁን ላው ላይ ያስቀመጠ። ከዛ በመንፈስ ወዴት ወሰደ? ደረቅ የደረቀ አጥንት የት አለ? ሸለቆ ውስጥ ነበር። ማአት ነበሩ። ይሄ ነው ማይድ ቁጥሩ ስፍር ቁጥር ስፍር የሌለ ማአት ነበሩ አጥንቶቹ። አጥንት ላል እዚህ ጋ ሰው ምን ነገር አይናገርም። አጥንት ላል ስለ አጥንት ነው እየተናገረ ያለ ማለት ነው። ወይ ለፊዱ በታችሁ ረዶ ከነት ደቻ ለፊን ጎጋን ከሰ ጉቴ ተነገሰ ጀ ኤርገች ተነገሰ ወደሞ ማላን ጀደ ጀደኑ ያም ጫላ ለፊን ኩጅራቹ እንደንዳይ ጀሬት ነካፈ ጀ ከንጋፈቱ ዋቀዩ ቱሬ ከንጋፈተሙ ሞስቅራጅ ቸቱ ረጀቹ ያም ጫና ማለፊን ኩንጅራቹ እንደንዳአ ጋፊዳ ናንጀዴ ጀ አኒ ሞይ ያ ጎፍታ የዋቀየ ጎፍታ ከና ሲዱዋቱ ቤካ ጀደኔ እየ ስርደ ዴቢ ስሪ ጋፊ ዋቀዮ ጋፊ ስሪ የሞታው ዴቢኒ እስቀልከነስ ዴቢ ስሪ ሰከሲ የኝቱ ቤካ ዋቀየቱ ቤካ ወይ ለፈ ጎጋ ጅራችሱ ደንደው እኝቱ ቤካ ሁምና የው ቀባ ዋቀየቱ ቀባ ሰከናቲ ጀደ ሰከናቲ ከተቱ ራጂን ኩንደበታይቱ በርግጥ ማለት ነው። የደረቀ አጥንት በህይወት ማኖር የሚችለው ማን ነው? እራሱ እግዚአብሔር ነው። አጠያየቁ ጥያቄው ትክክል ነው፣ መልሱም ትክክል ነው። የሰው ልጅ የመለሰ ማለት ሰው ልጅ ማለት እስቀል ማለት ነው። እዛ ጋ ከእስቀል ጋር ነው የተነጋገረ ያለ ሰው ልጅ ሲባል በቃ እዚህ ጋር ማለት ነው። እግዚአብሔር ከማን ጋር ይሰራል? ከሰው ልጅ ጋር ነው የሚሰራ። አንዳንድ ጊዜ ሰዎቹ ይሄማ እግዚአብሔር ነው አንተን ይመለከት የሚላሉ አንዳንድ ጊዜ እግዚአብሔር እኮ የሚጠቀመው ቢሆንም ማለት ነው ሰው ነው የሚጠቀመው። ጥያቄም እኮ ሲጠይቅ ማንን ነው የጠየቀ? ነብዩን ነው የጠየቀ። ለምን ሲባል ከነብዩ ጋር ስራ ለመስራት እግዚአብሔር ስለመጣ፣ ለአጥንቱ ራርቶ ስለመጣ፣ ለደረቀ አጥንት ስለመጣ። እግዚአብሔር ለደረቀ ነገር ይራራል። ስለዚህ ምን ስሙ ይላል ነብዩ? የእግዚአብሔርን ቃል ስሙ ይላል። እናንተ የደረቃችሁ አጥንቶች ያለ የእግዚአብሔርን ቃል ስሙ። ሰው የተኛ ሁኔታ ውስጥ ቢኖር ማለት ነው የእግዚአብሔርን ቃል መስማት አለበት። የእግዚአብሔር ቃል ምን ይዞ ይመጣል? መልስ ይዞ ይመጣል። የወደቀውን ያነሳል። ስለዚህ ሰው ማንኛው ነገር ተስፋ አስቆራጭ ነገር ውስጥ ሰው ካለ የእግዚአብሔር ቃል መስማት አለበት። ምን ይረዳ ማለት ነው? ከዚህ ነቢዩ ትንቢት ይዞ ወደ ሄደ ወደ አጥንቶች ነው ሄደ። አረ በእናታችሁ አይባልም፣ እንደዚህ ይባላል አይደለም፣ በሰው አባባል ማለት ነው። አረ ምንድነው ይሄ ያለው ቦታ ነው እኮ ይሄ እኮ አልፎበታል፣ ጊዜ ያለፈበት ነው፣ አይቻልም እኮ በሰውኛ ማለት ነው። ያስኬዳል የሰው አነጋገር ሲናገሩ ትክክል ናቸው። አይደለም ግን እዚህ ጋር ታሪክ ሲገለበጥ እናየዋለን። ምንድነው እግዚአብሔር ለማን ነው ትንቢት ያመጣ? ለማን ነው ቃል የላከ? ለአጥንት ነው። ተስፋ የቆረጠ ለደረቀ፣ ለአንድ አጥንት፣ ለሶስት አጥንት አይደለም። ማአት ስፍር ቁጥር የሌለ አጥንት፣ የደረቁ አጥንቶች የት ነው ሙሉ? በሸለቆ ውስጥ ነው የሞሉት። ሸለቆ ውስጥ ማለት ወደ ታች ማለት ነው። ምንድን ነው በቃ የተቆፈረ አይነት ነገር ውስጥ ነው ያሉት ማለት እዛ ሸለቆ ውስጥ ማለት ሰው የማይኖርበት ነፍስ ማለት ያው ነፍስ ያለ እዛ የማይኖርበት ለኑሮ የማይመችበት ቦታ ነው ያለ አጥንቱ። አጥንት የሚቀመጥ ቦታ ነው። በቃ ለአጥንት የሚመች ቦታ ነው ስፍራው። የተጎረጎደ ማለት ነው። እዶኒት ኔ ለፌን ኩን ጅራቻ ጅሩ ኤሳ ደቻ ጌዛ እዶንም ንጅራ እረጅራቱ ዮካን እዶንም ንታው ምሳ ለማመጀት ምች እዶ በሸነና ምች እዶነ ምን ልቡ ፊ ፎር ወልቄ ሰጅራቱ ጅራቱ ምት እዶን ጅሮቾ ደቻ ኬስ ደቻ ለፌንት ወልት ቀበ መትቲ ነመሳ ጌስ ዋቀይ ኬስ ሞና አደምስ እስማዩ ሞ ሰጌሰ ደምስ ሲቹ አሲፊ አቺ ኤርገ ኬስ ደምስ ሲ ኢላልቺ ሲ ቦደቲ ሞ ከስቲ እንጀሬኑ ያ ምጫና ማለፊን ጉጅራቹ ደንደው ጀዴ ጋፈት ሰከንሲቱ ቤካ ጀዴስ ቤ ሰከንሲቱ ቤካ ኡጋረ ሲንቲኒ ማር ኢሳ አረ ወላልተን
ሰው ዋቀዮ ዱዋን ቤጉቱ ጅራ ሰበባታ እብጀቻዳ ሰው ፍከ ሰኒ ቦላልተን ሁንደሳ ዋቀዮ ሲቱቤካ ጅራኑ ዴቢን ከሰ ማሊዳ ዋቀዮ ሲቱቤካ ወይኮ ሲቱቤካ ሰነረክሴ ሲቱቤካ ሰነደቀከና ሲቱቤካ ሳ ጋፊንስኩኒ ዴቢ አበከና ሲቱቤካ ጀቹ ቀምነጨ ማልሲያጣ የኛ ነገር በሙሉ ማለት ነው። አንተ ታውቃለ ጌታ እግዚአብሔር አለ እችንን ቃል ሳኒ ቀንስ ሳኒ ጨምር ጌታ እግዚአብሔር ህይወቴን አንተ ታውቃለ ማለት አለብኝ። ጌታ እግዚአብሔር ስለ ልጆቼ አንተ ታውቃለ። ጌታ እግዚአብሔር ስለ ህይወቴ አንተ ታውቃለ። እግዚአብሔር ስለ አገሬ ታውቃለ። ጌታ እግዚአብሔር ብለህ መጥራት አለብህ። አቃሉ አትበሉ እከለ ያቀኛል ያቅልኛል አትበሉ። ማንንም አቅልህ እግዚአብሔር ያቅልሃል። ጌታ እግዚአብሔር አለ ነብዩ ዴ ይሄ ነብዩ እኮ ትንቢት መናገር ዛሬ እኮ አይደለም የጀመረ። የእግዚአብሔርን ታምራት ማየት እኮ ዛሬ አይደለም የጀመረ። ይሄማ ቀላል ነው። እንደዛ እኮ ነው። ምን አላለም አይደለም። ይሄ ነገር አለ የመጀመራ ከትናንትም ትናንት ወዳም ከዚህ በፊትም ያገለገለ አገልግሎት አይደለም። እነዚህ አጥንት የደረቀ አጥንት አይቶ ታውቅም። ይሄ ለየት ያለ ራእይ ነው። አስደንጋጭ ነገር ነው። አንደኛ የት ነው ያለ? መቃብር ቦታ ነው ያለ። ቀጥሌ ስናነብ እናገኘዋለን። የሚገርማችሁ ማለት ነው ማን ነው መቃብር ቦታ የሚሄደው? ማን ነው ወደ መቃብር የሚቀርበው? ሰዎቹ ራሱ ወደ መቃብር ምንድን ነው መንገድ በመቃብር በኩል ሲያልፉ ይፈራሉ። አንዳንድ ሰዎች ይፈራሉ። ምንድን ነው ሙታን የሙታን መንፈስ አለ ተብሎ ይገመታል እና ይፈራሉ ሰዎቹ ማለት ነው። በዛ ሲያልፉ ራሱ ይፈራሉ። እግዚአብሔር ግን እዛ ሙታን ሰፈር ቆሞ ነው ትንቢት የሚያናግረው ነብዩ። የደረቀ አጥንት ተስፋ የቆረጠ የሞት ሽታ ያለበት ቦታ ቆሞት እግዚአብሔር ሲናገር እናያለን። ዋንተ ጎጋ ዶ አዋልቻ ዋንቲ አጃኒ ዶ ጅሩ ዳበቴትዩ ዋቀዮ ራጅቸ ጌሴትዩ አቺ ጌሰ አደምስሳ አፉራን ጌሴችራ ሀርኪ ዋቀዮ ጀዴ አነረቱረ ጀዴ የእግዚአብሔር እጀዴ በላይ ላይ ነበሬ አለ። የእግዚአብሔር እጅ ባንቴ ላይ ካለ ወገኔ እግዚአብሔር ማይቀይረው ነገር የለም። እና አንዳንድ ጊዜ ማለት ነው የእግዚአብሔር እጅ ይዘን መቀየር ሲገባ እንቀየራለን ሳናቅ ማለት ነው። እኛ ላይ ያለ እኮ የእግዚአብሔር እጅ ነው ያለ። በምንም ታምር በምንም ነገር አንቀየርም። በእግዚአብሔር እጅ እላችን ላይ ካለ በነገር አንቀየርም፣ በሁኔታ አንቀየርም። ሰዎቹ ወዲህ ወዳ ቢያደርጉም አንቀየርም። ለምን ሲባል የእግዚአብሔር እጅ በእኛ ላይ ስላለ። የእግዚአብሔር እጅ እኛ ላይ ካለ ይለውጣል እንጂ አይለወጥም፣ ይቀይራል እንጂ አይቀየርም። ሰዎቹ አስሬ ይለዋወጣሉ፣ አስሬ ይቀያየራሉ። ለምን ሲባል የእግዚአብሔር እጅ ላቸው ስለሌለ በቃ ይቀያየራሉ፣ ይለዋወጣሉ። ሰው በቃ የሚያንጸባርቀው ነገር ምንድን ነው? ውስጡ ባለ ነገር ነው የሚያንጸባርቀው። የእግዚአብሔር እጅ አንድ ሰው ላይ ካለ በምንም ታምር ሁኔታ ይቀይረው፣ ክደት አይመጣም። እግዚአብሔርን መካድ ምናምን የለም። ተመሳስሎ መኖር የለም። አንድ ወጥ ነው ሁሌ። ይሄ ደግሞ ደረቅ ይባላል። በቃ ሰዎቹ ምን ይሰጡታል? ይሄማ ደረቅ አይመለስም ይላሉ። በቃ ይሄ ምንድን ነው? እንደዚህ እናደርግ፣ እንደ ሰው በቃ ኑን። እንደ ሰው ሳይሆን እንደ እግዚአብሔር ቃል ኑን ነው እግዚአብሔር ቃል የሚናገረው። እንደ እግዚአብሔር ቃል እንድንሆን ነው ከኛ የሚጠበቅ ማለት ነው እንጂ እንድንቀያየር፣ እንድንለዋወጥ በሁኔታ በቃ ምንድን ነው በተፈጥሮ የተሰጣት እስስት ናት የምትቀየረው። እኛ እንቀየር በእግዚአብሔር ቃል ብቻ ነው። እግዚአብሔር ቃል ነው ይቀየረን። እግዚአብሔር ቃል ያንዴ የመጨረሻ ማንነታችንን ከቀየረ ወገኔ፣ በእውነት በዚህ ዓለም በሰይጣን በክፋት እንለወጥም፣ አንቀየርም። የሚቀይረው የእግዚአብሔር እጅ እኛ ላይ ካለ እኮ ነው የሚላቸው። የሚቀይረው እግዚአብሔር እጅ ካንተ ላይ ካለ፣ በአንቺ ላይ ካለ ትቀይራለች እንጂ አትቀየርም። ትለውጣለች እንጂ አትለወጭም። ሰዎቹ ይለዋወጣሉ። አስሬ ኖ እግዚአብሔር ይሄን አይፈልገውም። እንድንቀይር እንጂ እንድንቀየር አይደለም። በቃ የተኛው ቦታ አሁን ለምሳሌ ጌታ ኢየሱስ አንድ ጊዜ ማለት ነው ውሃም ይዞ ወደ ወይን ጠጅ
ቀየረ ለወጠ አይደለም በታምራት ይባላል አይደለም ጌታ ኢየሱስ የሰራው ማለት ነው እዛ ጋ ታምራት የጀመረበት ቦታ ይላል አይደል እግዚአብሔር ቃል ሲናገር ዛሬም ማለት ነው ዛሬም አንዳንድ ሰዎች ማለት ነው የሁዋውን ቀለም ብቻ መለወጥ ይፈልጋሉ የእግዚአብሔር ሐሳብ የእግዚአብሔር መንፈስ የሰው ማንነት ሲቀየር እናየዋለን በዘመናችን እንዴ እኛ እኮ አንድ ውሃ ተለውጦ በቃ የሆነ ነገር ሆኖ መጠጣት የሰው ህይወት መቀየር ራሱ የታምራት ሁሉ ታምራት ነው ሰው አቅም እንጂ ድረኝ ነው መተኮ ግድረሙ መታንሳ ዩ ድንቂ ድንቂ ጫሉ ሰንቲማ ናኖ ተኮ የሙረጣኒ ጅጅረሙ ዳፍ አሪፈት ጅጅሩ ፍናሪፈታን ንጅጅረምቱ ማሪ ጅጅረምቱ ቤቱ ሀርክዋ ቀየው ሰነረንጅሩ ታይ ናኖ ሰና ጅጅረምቱ በቃ ቀለንሰ ናኖ ሰና ጅጅረምቱ ወንተ ናኖ ሰንታይ ታት ከናምን ሞልቶ ኮቶኮ አኩማ ከፈንትቲ ቀይ እንጀጅ ነው በቃ በቃ ቶታሊ ጅጅረሙ ነው ሞኒ ተኮቶኮ ዮናኖ ወራ ሀሚነቀባ ንደቀኒ አሚነቀረ ተኒ መለፈታው ጉቱማ ማተ ሚነታዎቾ ሰባም ንሳማሊ ዳፊ አርክዋ ቀዮ ሳንረንጅሮቾ ከናፊ ሀሚኑ መሰናን ናኖ ሀሚነሰናቲን ዮክን ቅሌንስ መሰናሳን ፍራታይቾ ነምኒ ማልፍራታ ፈቀኛ በየላፋ ከነራት ቀሌንስ ፍራታም ትይለይ ነምኒ አኩመ ቀሌንሰ ከና ፍራቱ ሞ ናኖ ወራ ሀሚነ ወጀተኒ ናኖ ወራ ጀሊነ ወጀተኒ እና ለቁሶሲን ፍራታ አርኮንንጅሩ ነምኒ ዋን ማፍራቴ ጋ ከነንኛ ቱሚትሬ ዋን ማሲ ዋን ማ አርኪፋቴ ዳ ቀሌንሰ ፍራቴ ቀሌንሰ ፍራቴ ጅራታ ሚትሬ ሳንቺ ነከዱበቱት ቀሌንሰ ሰጉባ ባሴትዩ ሰቀበና ፍራታ ኤጋኑ ሞ ነምኒ ኤጋ አርኪዋ ቀዮ ደማ ዋቀዮ ሮዮ ጅራቴ አቀይ ዋን ተበዲሳ ዋን ገቲን ቀምኒ ፍራቱ እስከል ነምኒ ዋቀዮ አርኪዋ ቀዮ ሮቶ ለማልታ እስነት ፈቃት ናኖ ሰነ የሞረቅ እንጅጅረም ያለ እንጅጅረም ሂንገደረ ማለ እንገደረ ህስቀል ላይ የነበረ የእግዚአብሔር እጅ ይቀይር ነበር እንጂ አልተቀየረም ይለውጥ ነበር እንጂ አልተለወጠም ኑኒ ጅሬኛ ኡማማ ከሰቲ ይሮ ባየራፍ የቹራ ካኒ ኡማማ ከነሜፊ ጋራ ራዱዋቱ ይጅረም አዮ ቅጣ ማገሪሳ ደም ተማገሪስ መፈቃቲኑ ዮ ቅጣ ወነከ ቢፋ ኬሎ ደንተ ኬሎ መፈቃቲኑ ዋናማካ ዋንማ ብረዳ አባቱ ሰነ ፈቃት ባላታው ባላፉ ፈቃት ዋንማ ተይ ፈቃት እቹ ቢዮታው ቢዮ ፈቃቹ ደንደ እቹ ሆኑ ማማንከ ነመይ ፈቹ ነማ ዋቀዮ ገሩ ካንከ ነመይ ፈ ነምኒ አርክ ዋቀዮ ይረጅሩ ናኖ ረቁ ይጅጅራ ማለ እንጅጅራ ማቹ እንጅጅራ ነማ ፈቃዱ ጅራዱ ነው ነሞን ነማ ፈቃዱ ጅራዱ ኘ ነዱ ቢዋቀዮ ዳ አከዱ ቢዋቀዮ ትጅራዱ ጀ ነምኒ ዱ ቢዋቀዮ ፈቃተ ጅራዱ ሞኒ ጅጅራ ማለ እንጅጅራ ከናብ ድብን በዴ ከናብ በሪ በዴ ከናብ ቢይ በዴ ወል ፈካ ነጀ ጩራ ነሞኒ ወል ፈካ ተኒ በደን ዋን ጋር ያርግና ወል ፈካ ቹን ጋር ይር ዋና ማራ ጋር ወል ፈካ ቹን ጋር ይሚቲ ከናብ ስቀሊራ አርኪዋ ቀይ ሶባት ላይ ቪዲዮ ረቁጂ ጅራ ቱሪ በረከኛ ፍሌ ማልቱ ወርባች ሰቤጣ በረኮ ከይሰ በረከ ከይሰ ማልቱ ወርባች ሰቤጣ አርኪዋ ቀይ ነው ረጅራቹ ተወርባች ሰ በእናንተ ዘመን በኔ ዘመን ምን እንደሚያስፈልግ ታውቃላችሁ የእግዚአብሔር እጅ በእኛ ላይ መኖር ያስፈልጋል የእግዚአብሔር እጅ በእኛ ላይ ካለ የእግዚአብሔር እጅ ባንቴ አከባቢ ባንቴ ላይ ካለ አከባቢን ትቀይራለህ የእግዚአብሔር እጅ አንድ አገር ካለ ያ አገር ይለወጣል የእግዚአብሔር እጅ ለምሳሌ አመራር ላይ ያሉ ሰዎች ላይ እግዚአብሔር እጅ ካለ ይለውጣሉ በቃ በእነሱ ዘመን ምን ይሆናል መሰላችሁ ሁሉ ነገር ይቀየራል ሰው በቃ ሁሉ ነገር ምንድነው የሚወስደው ማለት ነው ያ ቅን የሆነ መሪ ከሆነ ቅንነት በሰው ውስጥ ይገባል ሰው ሁሉ ቅን ነገር ያወራል በቃ ቅንነት ፈቀኛፊ ከምብየ ገገሱ ተኮና ማቀጀላ ሞቲ ቀጀላ እናቴ ነምን ሁሉ እንደው ፍረቀጀል ማፍራታ ማሊፊ ሰገገሱ ሰነቱ ማሉራ ፍረቀጀል ማፍከሳ ቀባ ሰገገሱ ሰነቱ ዮጃለ ቀባቴ አፍረጃለ ላንጉ ተማናሚየቹ ነምን ሁሉ እንደው ወልጃለ ታይቹ አፉረ ጅባቱ ይገገሳ ጀርታና ነው እንደው ጅባን ጉታ ማይቱ ማለፊ ነምጭ ቸራፍ አታጅሮ እቹ ሰገገሱ ሰነራፍ አታጅሮ ገገሳቱ ሙርቴሳ ሰባታ እጀቻ ማሪ ወሳኝ ስለሆነ ማንም የትም ቦታ ማለት ነው አደገ አላደገ ምክርማቹ ማለት አንድ ሀገር አንድ አካባቢ አደገ አላደገ ተለወጠ ካልተለወጠ ቢለወጥም ባይለወጥም ማሪ ወሳኝ ነው አድጎ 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 አድጎ
አንድ መሪ ጠማማ ከሆነ ያ አካባቢ ያ እዛ የሚመሩ ህዝብ ማለት ነው ይበላሻሉ። በቃ ምክንያቱም መሪ ወሳኝ ነውና፣ ከመሪ የሚወጣ አመራርነት እሱ የሚሰጠው ሀሳብ ለሰዎቹ የሚያደርገው ነገር በቃ ተከትሎ ይሄዳሉ ሰዎቹ። ከፊት ለፊታቸው የሚሄድ መሪ አይቶ ስለሚሄዱ፣ መሪ ማለት አንድ ሰው በጨለማ ውስጥ ባትሪ ይዞ እንደሚሄድ ማለት ነው። ሰው ሁሉ ሺውን መቶውን አምስቱን አንዱን ማንን ተከትሎ የሚሄድ ባትሪውን ተከትሎ ይሄዳል በጨለማ ማለት ነው። ማንም እኔ በዚህ በኩል እሄዳለሁ አይልም። ባትሪ የሚሄድበት ቦታ ነው የሚሄደው፣ ማን ነው ተከትሎ የሚሄደው። ብርሃን ባለበት ቦታ ተከትሎ ይሄዳል ሰው። ሰው ሁሉ ወደዛ ወደ ጨለማ ወደ ግራ ቀኝ አይልም፣ ወደሚበራ ብርሃን ነው የሚሄደው። መሪ ማለት እንደዚህ ማለት ነው። የቀና መሪ ከፊት ለፊታቸው ካለ የቀና ሰዎች ትሆናላችሁ። ጠማማ መሪ ካለ ጠማማ ትሆናላችሁ። ጥያቄ የለውም። በጣም አስፈሪና አስደንጋጭ ነው እና ስለዚህ ወገኖቼ ሕዝቅኤል የእግዚአብሔር እጅ እላው ላይ ነበረ። ስለዚህ ወዴት ሄደ? ወደ ተስፋ ቆራጮች ሄደ። ወዴት ሄደ? ሞተዋል፣ ደርቀዋል። እነዚህ ከሞትም ከሽታም አልፎ የደረቁ ናቸው። ጨርሰዋል። አሁን ምንድን ናቸው? የደረቁ ናቸው። ያለቀ የተቆረጠ ማለት ነው። በጣም ያለቀ ማለት ነው። ምንም ነገር ተስፋ የሌለ ማለት ነው። እግዚአብሔር ግን ለዚህ ምን ተናገራለ? ትንቢት ተናገራለ። ለደረቀ ጥዮንቶች ትንቢት ተናገር። ለምን ሲባል ይኖራሉ። ለነዚህ አጥንቶች ምን ይመጣል አለ እግዚአብሔር? ቁርበት ይመጣል አለ። ከየት ይመጣል? እግዚአብሔር ስለሚናገር ነው የሚመጣ። ለዚህ አጥንቶች ምን እንደሚመጣ ተናገረ እግዚአብሔር። ስጋ እንደሚመጣለት ተናገረ። ለዚህ አጥንቶች ምን እንደሚመጣለት ተናገረ። መንፈስ እንደሚመጣለት ተናገረ። ለምን ሲባል እግዚአብሔርን ቃል ስሙ ብሎታል። ከሰሙ ይመጣላቸዋል። ካልሰሙ የሚመጣ ነገር የለም። እኛ በዚህ ዘመን እግዚአብሔር ስለማንሰማ የሚመጣ ነገር የለም። የደረቀው እንደደረቀ ቀጠለ። በቃ የሚገርማችሁ ግን እግዚአብሔርን የሚሰማ ሰው አይደርቅም። አንደኛ እግዚአብሔር ቃሌን ስሙ፣ ሀሳቤን ተከታተሉ፣ እንደ ፈቃዴ ኑሩ ካለ ሰው ያንን ነገር ካልተከታተለ ምንም የሚለወጥ ነገር አይኖርም። ቁርበቱ ለብቻ ይቀመጣል፣ አጥንቱ ለብቻ ይቀመጣል። አጥንቱ ለብቻ ይቀመጣል፣ ስጋ ለብቻ ይቀመጣል። እግዚአብሔር ተናግሮ ስቦ ካላመጣ በስተቀር ምን የሚሆነው ነገር የለም። እነዚህ ነገር ደግሞ የሚሳሳቡ እንዴት ነው? ስንሰማ ብቻ፣ ስንቀበል ብቻ፣ አሜን ስንል ብቻ፣ ስንጎትት ብቻ። ከኛ የተለየ እነዚህ ቁርበቶች እነዚህ ስጋዎች እኮ በዚህ አጥንቶች ላይ ነበሩ። ከፊት ምን ነበሩ? ይሄ አጥንት ብቻ እኮ አልነበረም። እላው ላይ ማን ነበረ? ስጋ ነበረ። ቁርበት እላው ላይ ነበረ። ምን ነበረ ውስጡ? መንፈስ ነበረ። እነዚህ ወጥቶ ሄደዋል። አሁን ለብቻ ለብቻ ሆነዋል ማለት ነው። ስለዚህ እነዚህ የእግዚአብሔርን ቃል ሰምተው ወደ እነሱ ወደ ጥንቶች መመለስ አለበት። አጥንቶች እነዚህ ሁሉ ጥርቅም እነዚህን ሁሉ ማለት ነው ጠራቅሞ ይዛል። ሰው እንዴት ነው የሚቆመው ማለት ነው? ሰው ብርታት ማለት ነው በአጥንት ውስጥ ነው ያለ። መቆም የሚችለው ሰው አንድ ቤት ለምሳሌ ማለት ነው በድንጋይ የተሰራ ቤት፣ በሲሚንቶ የተሰራ ቤት ምንድን ነው ያገናኘ? ምንድን ነው ያቆመ? ያንን ማለት ነው ሲሚንቶ ማለት ነው እነዚህን ድንጋዮች አገናኝቶ ቤት አድርጎ ሰርቶታል። አንድ ግቢ አንድ ህንፃ ማለት ነው። ብረቶች አሉ ውስጡ ማለት ነው። ልክ እንደ ብረት አጥንት ማለት ልክ እንደ ብረት ማለት ነው። ውስጡ ያለ በሰው ውስጥ ምን ይኖራል? አጥንት። አጥንቱ አሁን ለብቻ ሆነዋል። አሁን የሚጠራ አጥንቶች ብቻ ነው እዚህ ያሉ። ሌሎች የለም። ቁርበቶች የለም። ስጋ የለም። መንፈስ የለም። ብቻ ብትንትን ብለዋል። አመዶ ገና ማለት ጀረ ጀራ ቢዋቀየውና ለፌዱ ዋቱ ለፈጉቴ ጀረ ጀራ ሪቦን ራበይ ዴ መረጃ ነው። ፎን ራበይ ዴ መረጃ አፉሪ ከሳ በይ ዴ መረጃ ጎጋር አይዳም ካናፉን ንስን ከሳ በይ ዴ መስን ራበይ ዴ ሁንዲ ሲኒ ፈዴ ቡቲ ማልታ ትንጀደን ለፈና ነ ጀደኒ ድብ ዋቀዮ ዳጋ ቸክ እኛ ሲን ድበታ ጀደ ዋቀዮ ጎፍታ መጫቱ እስን ትንበታ ጀደ የሰራዊት ጌታ እግዚአብሔር አለ ለናንተ ይናገረ እናንተ አጥንቶች የእግዚአብሔርን ቃል ስሙ ብሎ ተናገረ ማለት ነው። ወገኔ ወደነኛ ወደ ራሳችን እንመለስ። ክርስቲያን የእግዚአብሔር ቃል ካልሰማ ይደርቃል። አጭርና ግልጽ ሰው ልጅ ማለት ነው የእግዚአብሔርን ቃል ካልሰማ ይደርቃል። ትናንትና የምታውቁ ሀሳብ፣ ትናንትና የምታውቁ መንፈሳችሁ፣ ህይወታችሁ የነበረ ነገር አሁን ከሌለ የእግዚአብሔርን ቃል ስሙ እንደገና።
የእንደገና ጌታ ይመጣል። ብትንትን ያለ በቃ የመጨረሻ የሆነ ተስፋ የቆረጠ ነገር ላይ እግዚአብሔር ቃል ከመጣ ሁሉ ድምፅ እያሰማ ይመጣል። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር ኃያል ነው። እንደ እግዚአብሔር አለ ማንም የለም። ለቆብ ሰጠር በራ አከሲያ አኒ አቁማ እኒና አቦሜ ራጂነን ዱበር ኡቱ አኒ ራጂ ዱበቻ ጅሩ ሰገሌ አጋሜ ኩኖ ዋንቲ ቶኮ ንሶቾ ለፌን ሱኒ ወልቲ ሂቅ ለፌን ኦፊሳቲን ኦሊሳቲ እንያቴ ረዴቤን ድብሳ ለፌን ሱኒ ወልቲ ሂቄ ለፌኒ ለፌ ኦፊሳቲቲ ሂኒቄ የሙስ አኒ ኢሳን ኢላሌ ኩኖ ሪቡን ኢሳን ኬሳ ኢንካ አሜ ፎን ኢሳንቲ ጎዳሜ ጎጋኒሲ ኢሳንቲ ኢኑፊፋሜ ገሩ አፉር ኢሳን ኬሳ ኢንቱሪ አማስ አናቲ ዱበቴ ያ አምጫ ነማ አፉረቲ ራጂ ድበቅ ዋቀዮ ጎፍታን አፉራ ጎሌ አርፈኑ ኬሳ ኮት አካ ጅራተኒፍ ወራ ኡማን ከነቲ ቀሌንሰ ጀዲ አኒሳኩማ እኒ አቦሜ ራጂነ ዱበዴ አፉርስ ኢሳንቲ ንገሌ ኢሳንስ ጅራቶ ታአኒ ሚለ ሳኒቲኒ አበተኒ ኢሳኒ መጨባዬ ጉዳ ታአን ቱረኒ ጀዳ እስቅኤል ዶ ከነቲ ማሊዳ እኒኒ ዱበቱ ኢላከስድን አኒሳኩማ እኒ ና አቦሜ ራጂነ ዱበዴ ጀ ራጂኒ ዱበቴ ማልጎድ እስንት ፈቃት ቶርባዲማ ኩዳኒቲን ድብሴቾ ራጂኒ ዱበቴ ማልጎደ ለፈጅሩቲ ወልት ቀበትዩ ለፈ ዶልት ማልተው ጀልቀበ ጀዴ ወልት ሂቁ ጀልቀበ ወልት ቡታቹ ጀቹ ወልት ሲቀ ጀቹ ጀቹኒ ገረብራራኒ ቂጣ ይረታውኒ ረጅራቱ ቂጣቲ ወልት ሲቁኒ ረጅራቱ ቂጣ ረቡኒ ረጅራቱ ቲ ቦዬ ጀቹ ማሊፍ ዘን ፈቃቲ እዶ ወልገዲ ሰትሮ ጀቹ ቦታውን ለቆ ነበር ማለት ነው። እነዚህ እንደ እግዚአብሔር እንደ ተናገረ ያለ ነብዩ ማለት ነው። እስቅኤል ትንቢት ሲናገር ማለት ነው። እሱ ትንቢት እግዚአብሔር እንዳለ ያለ የሰው ልጅ ትንቢት ተናገር እንዳለኝ አለ። እኔም ትንቢት ተናገርኩ አለ። ከዛ አንድ ድምፅ ሰማው አለ። ምን አይነት ድምፅ ነው የሰማ? አጥንት ከአጥንት ጋር ሲገናኝ ገገገገገ ብሎ ድምፅ አሰምቶ ሲገናኙ የነበረው ቦታውን የለቀቀ ወደ ቦታ ሲመለስ ፈርስ የለቀቀ ሁሉ ወደ ፈርስ ሲመለስ መዝመር የለቀቀ ወደ መዝመር ሲገባ ሰማው አየው አለ። ተናገር እየተናገረ እያለ ትንቢት እየተናገረ እያለ ነው ይሄን ነገር ቆሞ ይተነብያል። ወዳውኑ ምን ሰማ? ድምጽ ሰማ። ምን አይነት ድምጽ ነው? አጥንቶቹ ለምሳሌ ማለት ነው አጥንት ስለሆነ ማለት ነው ድምጽ ይኖራል ማለት ነው ብሎ ማለት ነው። ከዛ ቀጥ ብሎ ምንድነው አጥንቶቹ ሲገናኙ ሲገጣጠሙ ማለት ነው። መገጣጠሚያዎቹ ስላቸው በጣም አስደናቂ ነው። የእግዚአብሔር ነገር ስራ አስደናቂ ነው። ብቻ ቦታ የለቀቀ መጥቶ ቦታው ላይ ሲገጥም ምን ሰማ? ድምጽ ሰማ። ከዛስ ደሞ ባይኑም አየ። ምን አይነት ነው ያየ? እነዛ ምን ሆኖ ሲቆም ነው አየ? ብዙ ሰራዊት ሆኖ ለቀስ የተበተኑ የደረቁ ተስፋ የቆረጡ እነዚህ ምንድናቸው? ትልቅ ሰራዊት ነበሩ። ለቀስ በስማ ምላላለ ሰዎች ሲናገሩ
ይሄማ ትክክለኛ ስራ ነበረ፣ ይሄማ መደረግ ነበረ ይባላል አይደለ? አዎ ብሎ አለ ነብዩ። አመነ እኮ ይሄማ ጌታ እግዚአብሔር አንተ ታውቃለህ አለ። ስለዚህ አንተ ታውቃለህ ብለ ነብዩ ስላመነ እነዚህ አጥንቶች ስፍራ ስፍራቸውን ተገጣጠሙ ማለት ነው። እንዴ እግር የቱ ጋር እንደሚገጠም ያውቃል ሰው። ለምሳሌ ሰው ጫማ ምን ላይ ነው የሚያደርገው? እግር ላይ አይደለም የሚያደርገው? ስለዚህ ሁሉ ነገር ቦታውን ፈልጎ ነው። በቃ ቦታ ፈልጎ በየቦታው። ምክንያቱ ምንድን ነው? እነዚህ ማለት ነው ቦታቸውን ያውቃሉ። ድምፅ ነው የሚፈልጉት፣ ቃል ነው የሚፈልጉት፣ ትእዛዝ ነው የሚፈልጉት። ስለዚህ እግዚአብሔር ስላዘዘ፣ ነቢዩም ስለታዘዘ፣ ስለተናገረ እነዚህ ምን አሉ? መገጣጠም ጀመሩ። ድምፅ ሰማው። እግዚአብሔር ከተናገረ የሚሰማ ነገር ይሰራል። አቦ እግዚአብሔር ከተናገረ የምታይ ነገር ይሰራል። አቦ ዝም ብሎ ተረት እንዳይመስላችሁ፣ እግዚአብሔር ከተናገረ የሚሆነው ነገር ይሆናል። እኔ ስለከለከልኩ አይደለም። አንድ ጊዜ ነቢዩ ሕዝቅኤል ማን ነው ኤርሚያስ ለህዝቡ ይጸልይ ነበር እና አትጸልየው አለ እግዚአብሔር፣ አትሰማውም አለ። ምክንያቱ ህዝቡ ስለማይመለስ ማለት ነው። አንዳንድ ሰዎች አይመለሱም፣ ግን ጸሎት ይፈልጋሉ። አይመለሱም እኮ እግዚአብሔር ምን አለ ነቢዩ? አትጸልየው ለዚህ ህዝብ አለ። ለምን ሲባል እነሱ እኮ የሚመለሱ ሰዎች አይደለም። ሰዎቹ እኮ ምን ነበሩ? በቃ ጠማሞች ነበሩ። ምንም ተፈንቅሎ ምንድነው ተነቅሎ እስከ ባቢሎን ሀገር እስከሚሄዱ ድረስ የደረቁ እግዚአብሔርን ቃል የማይሰሙ ታዛዦች አልነበሩም ማለት ነው። እና ስለዚህ አትጸልይ ለዚህ ህዝብ አለ እግዚአብሔር፣ እኔ አልሰማውም አለ። እና ጸሎት መልካም ቢሆንም መልካም መሆኑን የሚያውቁ ሰዎች ይጸልይልኝ ይላሉ፣ አይመለሱም። ግን አንድና አንድ ነው፣ ሰው ከእግዚአብሔርና ሰው አብሮ ነው የሚሰሩት። እግዚአብሔር ይናገራል፣ ሰው ደግሞ እሺ ብሎ ሲመለስ። እሺ ማለት ለሰው ልጅ ሁላ እየተሰጠ ነው። እሺ እግዚአብሔር መናገር ደግሞ ለእግዚአብሔር ነው የተሰጠ። ስልጣናዊ ቃል እግዚአብሔር ይናገራል፣ ሰው ታዞ ቢመለስ ይመለሳል። እነዚህ የደረቁ አጥንቶች ማለት ነው የእግዚአብሔርን ቃል ሲሙ አለ አይደለ? እናንተ የደረቃችሁ አጥንቶች የእግዚአብሔር ቃል ሲሙ ሲባል ሰሙና ምን መጣላቸው መሰላችሁ? ስጋ መጣላቸው። የደረቁ ባዶ የሆኑ ማለት ነው። የእግዚአብሔር ቃል ስለሰሙ ቁርበት መጣላቸው። የእግዚአብሔር ቃል ስለሰሙት ምን መጣላቸው? አሁን ደግሞ እነዚህ ሁሉ ተገጣጥሞ ማለት ነው ድምፁ እየሰማ ከገገገገ እያለ ተገጣጠሙና ቀጥ ብሎ ሲቆሙ ደግሞ ምን አለ ውስጡ? ለካ መንፈስ አልነበረም ሌላ። አሁንም ደግሞ ንፋሶች ላይ ተናገረ አለ እግዚአብሔር። ነቢዩ እንደገና ለንፋስ ተናገረ። ንፋስ መጣ። ወዴት ገባ? ወደዚህ ወደ ተገጣጠሙ ምንም በሌለ ህይወት በሌለ በህይወት እንዲኖሩ ናና ግባ ብሎ ነገረ። እነዚህ የሞቱ እንዲኖሩ ግባባቸው አለ። መንፈሱ መጥቶ ገባባቸው። ምክንያቱም እግዚአብሔር ዘፍጥረት ላይ ሲናገር ማለት ነው ሰው ዘራና በአፍንጫ እስትንፋስ እፋለ ይላል እግዚአብሔር ቃል ሲናገር። ሰው ዝም ብሎ አይደለም ዝም ብሎ። አንዳንድ ጊዜ ሰዎቹ ይመስላቸዋል፣ እኔ ቁጭ ብዬ ሲመለከተው ማለት ነው ሰው ልጅ ሲመለከቱት ዝም ብሎ አለ አይደለም፣ ምንድን ነው የሚባለው ከጭቃ ዝም ብሎ ጭቃ አንስቶ ማለት ነው። ልክ ሰው ሸግላ እንደሚሰራ ሰው ቁጭ ብሎ አይደለም ሸግላ የሚሰሩ ሰዎች። ከዛ በኋላ ሲፈልጉ ጀበና ሰርቶ ቁጭ ያደርጉታል፣ ሲፈልጉ ድስት ሰሩታል። ሰውን እንደዚህ አድርጎ ቁጭ አድርጎታል አይደለም። እግዚአብሔር ቁጭ ብሎ ሰራ እና ከዛ ደግሞ ምን አደረገ መሰለህ? የአፍንጫው እስትንፋስ እፍ አለ። ከዛ ሰው ሆነ። ሰው ውስጡ ምን አለ? የመኖር የሚችል ህይወት አለ ማለት እስትንፋስ፣ የእግዚአብሔር እስትንፋስ አለ ሰው ውስጥ። ሰው ዝም ብሎ በቃ ሰው እንደፈለገ አሻንጉሊት አድርጎ፣ አሁንማ አሻንጉሊት ነፍስ የሌለ አሻንጉሊት አለ ላይ እርስ በርሱን አሻንጉሊት አድርጎ ለእርስ በርሱ ክብር የለውም ፍቅር የለውም። ሰው ሁሉ እየተጣላ ይሄዳል። ምንም አይመስለውም። በቃ እንደዚህ ከአሻንጉሊት ጋር ስለለመደ ሰው አይደለም። ሰውና አሻንጉሊት አይደለም። አሁን ከገበያ የሚገዛ አሻንጉሊቶች አሉ ህጻናት እንዲጫወቱ ማለት ነው።
ህፃናት ወዲህ ያደርጉታል ወዲህ ያደርጉታል። አሞ ምንም ነገር ኢማም አይሰማው፣ ስሜት የለውም። በቃ ወደ ግራ ሲያደርጉ ወደ ግራ ይላል፣ ወደ ቀኝ ሲያደርጉ ወደ ቀኝ ይላል። ያሻንጉሊቱ ማለት ነው። ሰው ልጅ ግን እንደዛ አይደለም። አላም ሰይጣን ሰው እግዚአብሔርን ካልሰማ ልክ እንደ አሻንጉሊት ወደ ፈለገ ያደርጋል። ግን ሰው ልጅ ማዘዝ ያለበት ሰው ልጅ ውስጥ እስትንፋስ፣ ያው የሆነ እስትንፋስ ውስጡ ስላለ እግዚአብሔር እንዳለ መሆን አለበት፣ እግዚአብሔር እንዳደረገ መሆን አለበት። በዛ ሌላ በሌላ ትእዛዝ፣ በአለም ትእዛዝ፣ በሰይጣን ትእዛዝ፣ በስጋ ደም ትእዛዝ መንቀሳቀስ የለም ሰው ልጅ፣ ያው የእግዚአብሔር መንፈስ ውስጡ ስላለ ማለት ነው። የሚገርማችሁ የሚያስደንቃችሁ፣ ምን አይነት አጥንት ነው እነዚህ አጥንቶች? ከየት መጡ እነዚህ አጥንቶች? ይጠና እናገኘዋለን። የጌታ ስም እየተባረከ ይሁን። አይገርማችሁ? እነዚህ አጥንቶች ከየት መጡ? ሸለቆ ውስጥ ሞሉ። ምን አይነት አጥንቶች ናቸው? ጥናት ሲደረግ ምንድን ናቸው እነዚህ? ከመጀመሪያ ጀምሮ እነዚህን አጥንቶ የሚያውቀው ጌታ የዚህ አጥንት ታሪክ መጀመሪያ ላይ መደምደሚያ ያገኛል። የጌታ ስም የተባረከ ይሁን። እግዚአብሔር አስገራሚና አስደናቂ በነቢያት ዘመን ሰርተዋል እና በእኛ ዘመን አይሰራም ወይ? ይሰራል። ቃሉን የሚሰማ አጣ እንጂ። አሁን የኛ አንዳንድ ጊዜ ማለት ነው ትንሽ ነገር እግዚአብሔር ሲያበዛ እንደነቃለን፣ አይደለም? ቅድም እንዳነሳው ማለት ነው። ልክ ውሃውን ወደ ወይን ጠጅ ሲለውጥ ሰዎቹ የሚደነቁ ቢገረቡበት ነገር ምንድን ነው? ያቺ ውሃ ቀለሙ ተለውጦ ምንድን ነው ጣዕሙ ተለውጦ ጣፋጭነት ሲሰማ ወይን ጠጅ ሲባል ደስ ይላቸዋል፣ ይገረማሉ፣ ይደነቃሉ። በቃ ብዙ ሰውን ሳቅ በሳቅ ያደረገ ምንድን ነው? ኃላፊ ነገር ብቻ ነው። አንድ ነገር ግን አለ። የእግዚአብሔር ሀሳብ የእግዚአብሔር ፈቃድ ውጭ የሆነ የሞተ ሰውን ህይወት መለወጥና መቀየር የሚችለው አምላኩን የተወ አምላኩን የረሳን የሰውን ነፍስ ወደ እግዚአብሔር ሀሳብ ሳብ አድርጎ ከሞት ስፍራ ከሞት ሸለቆ ከደረቀ ቦታ አንስቶ ያው የሚያደርገው የእግዚአብሔር ቃል ዛሬም ጉልበት አለ። የጌታ ስም ይባረክ። ግን ማንን ይፈልጋል? ቆሞ የሚሰማ ይፈልጋል። የሚያስተውል ይፈልጋል። የጌታ ስም እየተባረከ ይሁን። ጉልበት አለ። በቃ የእግዚአብሔር ቃል ሲሰራ አቅም አለ ውስጡ ማለት ነው። እና እንደምናደርግ ነው። ግን አቅም እንዲኖር ከፈለግን እኛ መስማት አለብን፣ ማመን አለብን። ነቢዩ እኮ እዚህ ጋር ማለት ነው አጥንቱን ወግኖ አጥንቱን ወክሎ እግዚአብሔርን አመነ። አጥንቶ እኮ ምንም አይሰማም፣ ደርቀዋል፣ ቃለቀለት እኮ ምንም የለም እኮ ምንም ነገር የለም እኮ ያለቀ ነው የተቆረጠ ነው ምንም ነገር የለም እኮ። አጥንቱ አይደለም ያመነ፣ ያመነው ነቢዩ ነበረ። አመነ በቃ እግዚአብሔር አንተ ታውቃለህ ያለ ገባበት። ይሄማ ዝም ብለህ በዚህ በዚህማ አታለፋኝ፣ ይሄማ ዝም ብለህ ዋጋ ታስከፍለኝ ምናምን ብሎ እኮ አልሄደም። እዛው ቆመ፣ ተመላለሰ፣ በመካከሉ አየ፣ ጉብኝት አደረገ። ይህንማ እግዚአብሔር ሊለውጥ ሊቀይር ይችላል ብሎ አመነ። እግዚአብሔርም በእውነት ተቀየረ፣ ህይወት ሰጠ ማለት ነው። ራጅችን ይሰንበቀን ዋንት ተገርሲፈም ከን ሁንደሳ ከሰደም ይላል ከነ ጅጅሩን ልደንደሰ ጀደትዩ አመኔ ፍዳቴትዩ ለፌሰናፍ ጅጅራ ፍዱ ደንዳ ይመለ ለፌንሱን አመኔ ምት ለፌንሱን ጎጋ ለፌንሱን ማጠቆ ዩን ደንደው ዋኑ ፍራ ቀሙ እንደጠበ ቁላሳ ጎጌ ጭይሳ ጅራኑ ከነ መኔፊ ዋቀዩ ጎቹ ደንዳ ጀሬ ፍራቴ ራጅቸ ሰና በረኬኝ ጌሰት ማቀዩ ኒጎዳ ዋንፓዬ የሮሞ ብሻንቀ ሀሉንሳ ጅጅረሜ ዋንቲ ኬሳቲ ናማትሚያው ተቆ አርገሙ ዱዋ ዋነ ከሰከሲ ሰልባ ሰልባ ከሲ ባናፈቲ ዋነታ ጅሬኛ ነማሰ ቡሻ ጅሬኛ ነማሰ ጎጌ ዋቀዮ ራጨቴ ልቡ ዋቀዮ ራጎጌ ሰነትዩ ኢየሱስ ክርስቶስ ሞ ፎኑ ፈቴር ፈትዩ ነማፊ ዋቀዮ ወልት ፍዲ ራጅቺ ህስቄር ከንን ሆጀት ከነስቲ ሆጀተሜ ዮ አስገረ ከኩሃ ራጥ ሩብነ ዋንተ ተኮ ይጭቲ ጉዳ ተኮ ኒያርገን እነስ ባሊዳ ነምኒ ኩፌ ነምኒ በዴ ሞቱማ ዋቀዮ ከሳ ባይ ወልጅኒ አገርቴ ዮኪንሞ ሀሪራ ዋቀዮ ጂሰ ኡማ ቱረሰነ ሁንዲ ዋቀዮ ወጂ ሰገርገጨቴ ቱረሰነ ዩትዩ ክርስቶስ ፍየ ወልት ጉድምፊ ነማፊ ዋቀዮ ኖልት ፍዱ ደንደ ይጀቾ ሀራናቲ ፍሲኒ ማልላፊንከኝ ማልጎጋንገኝ ማልቱ አብዲ ኩታቲን ጅላ ዛሬ ምንድነው የኛ የደረቀ ነገር? ጌታችን ኢየሱስ ክርስቶስ ምን አደረገ መሰላችሁ? በዚህ በአዲስ ኪዳን ማለት ነው። ልክ እንደዚህ ተመሳሳይ
ነብዩ ሕዝቅኤል ያደረገበት ቦታ ማለት ነው። እሱ ደግሞ አባቱን እንዲህ ብሎ መጣ። ወይኔ ምንድን ነው ይሄ ነገር እንዴት ይደረግ በተባለበት ዘመን ማለት ነው። ከአዳም ውድቀት በኋላ ሰው ልጅና እግዚአብሔር ከተቆራረጡ በኋላ ማለት ነው። መገናኛቸው ከተቆረጠ በኋላ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ እችላለሁ ብሎ መጣ። የአብን ፍቃድ ምን አደረገ? ስጋ ለብሶ መጥቶ ፈጸመ። ምንድን ነው እሱ? ሰውና እግዚአብሔር ተለይቶ የነበረውን እንደገና ምን አደረገ? አገናኘ። ዝቅ አለና ከዛ ብድግ ስል የወደቁ የጠፉ የሞቱን ሁሉ ይዞ ተነሳ፣ በአብ ቀኝ ያስቀመጠ የአብ ልጅ ኢየሱስ ወልድ ማለት ነው። በቃ የተረገፉ ልክ እንደ ቅጠል ማለት ነው። አጥያት እያረገፈ ውርቀት እያረገፈ በቃ ሞት እያረገፈውን ምን አደረገ? ወደ ታች ወረደ፣ ወደ ሲኦል ማለት ነው። ገባበት። አምጣ አለ። ሁሉንም ጎሮሮውን እንዲያንቆ አምጣ አለ። ነፍሳቲን ከዛ ይዞ ወጣ። ወዴት ወጣ? ወዴት አደረሰ? እስከ አብ ቀኝ ድረስ ነው ይዞ እንደዚህ ሰው ልጅ ይዞ የበረረ ኢየሱስ ወዴት የወረደ የወደቀ የተዋረደን ሰው ልጅ አነሳና በአብ ቀኝ እንደገና ዳግም አስቀመጠ። የከበረን ሰው ልጅ ተዋርዶ የነበረ ከውርደት ቦታ ለቅሞ ፈልጎ ኢየሱስ ክርስቶስ ነፍስ ዘራ በሰዎች ውስጥ ማለት ነው። እና ስለዚህ አጥንት ብቻ አይደለም፣ ዛሬም በዘመናችን እግዚአብሔር እኛን የጠፋ ነገሮቻችን በሙሉ ማለት ነው ነፍሳችን ከእግዚአብሔር ጋር የማይገናኘው ነገር መገናኛና ምንድን ነው ሳ እድል የማገኘውን ነገር ኢየሱስ ክርስቶስ በኩል እድል አግኝተናል። በክርስቶስ በኩል መግባት ይቻላል። ብትንትን ያለ ሰውን ሕይወት መንግስት ሰማያትም አይታሰብም። ኧረ በስመ አብ አይታሰብም። ምንም ጠፍተዋል። ሰው ጠፊ የቁጣ ልጆች የተረገሙ ተብለዋል። ክርስቶስ ይህንን ነገር ነው የቀየረው። ነቢዩ ሕዝቅኤል እየሰራ ስንደነቅ ኢየሱስ ክርስቶስ ደግሞ መጥቶ በአዲስ ኪዳን አስገረመን፣ አስደነቀን። አስገራሚ አስደናቂ ስራ የሚሰራ ኢየሱስ ክርስቶስ የእግዚአብሔር ልጅ ብቻ ነው። አዎ ላመኑት ማለት ነው፣ ለተቀበሉት ማለት ነው የልጅነትን ስልጣን ያገኛሉ። እነዚህ ውርቀት፣ እነዚህ ውርደት፣ እነዚህ መርገም ከኔ ክርስቶስ ኢየሱስ ክርስቶስ ጋር የተገናኙ ውርቀትና ውርደት መርገም ከነሱ ምን ይሆናል? እንዳለፈ ውሃ ያልፋል። ወደ ምርቃት ይባላል አይደለ? አባቱ የመረቀ ቤተሰቡ የመረቀ ብሎ ሰዎቹ ይደነቁ አይደለ? ደግሞ አንድ የተመረቀ እና የተባረቀ ልጅ አለ። በክርስቶስ ኢየሱስ ያመነ ልጅ እንግዲህ አባቲ መርቆ አባቲ ባርቆ ሰማ መንግስተ ሰማያት ትገባ። ሊገርም መንግስተ ሰማያት የምትገባ ማለቴ አባቲ በረከትና የእሱ ምርቃት አያስፈልግም እያልኩ አይደለም። አይደለም አንድ ሰው አባቴ ይመርቀኛል እናቴ ስለሚመርቅ መንግስተ ሰማያት እገባለሁ ብሎ ቁጭ ካለ ክርስቶስ ኢየሱስ ብቻ የሚያነሳ አንድ መርገም አለ። በክርስቶስ ብቻ የሚወገድ መርገም አለ። በታረደ በበጉ በክርስቶስ ደም ብቻ የሚደመሰስ አንድ መርገም አለ። በአዳም ውርቀት የመጣ በገንዘብ ማንም ሰው ትናንትና በገንዘብ አልገዛም፣ አባቴ አያቴ አልገዛም፣ በአዳም ብቻ የገባ ደግሞ በዚህ በአዲሱ ክዳን የመጣ ስጋ ለብሶ የመጣ አንድ አዳም አለ። እሱ ደግሞ ሁሉን አዲስ ያደርጋል። እሱም ኢየሱስ ክርስቶስ የእግዚአብሔር ልጅ ይባላል። ታሪክ ለዋጭ እሱ ብቻ ነው። አረከሲ ቢተቆጀራ ዳምቶ አዳምን ድራሱኒ አባርሰ ኤኙ ስራንካም ኔሱማ አዳዳንኪ አባንኪ ሲብሰኒ ስራካሱ እንደንደኝ ተቆ አባርሰ ውዳ ተቆጀራ ኩፋቲ አዳምን ካንፈ ንጅረቾ እሰከና ካንካሱ ደንደው ኢልማዋቀዮ ኢየሱስ ክርስቶስ ዱዋላ ማለን ካቦም ይገሳን ዱዋ ማለን ንቀም ኢየሱስ ክርስቶስ ጎፍታራ ገራ አዲስ ገራ ከኩሃራት ይሩም ንጀቻ ሰይስ ቀለ ስራት ጎሬ ይቶ ራጂ ፈቻጅ ሩዩ ሳክርስቶስ ጎሬ ከኩዋራ ከሰትሲ ወንተኑ ራጂ ፈቺ ዙኒ ቀምና አጀች ወርባሪት ሰጅረኛ ዋቀዩ ራጨ ታይቱ ረሰረዩ ለትን ቪዲዮትዩ አባ ጀኤ ከዋመቹ ደንደኡ አፉረ ከሲኑ ፍኪን አባ ብሎ የሚጠራ የልጅነትን መንፈስ ሰጥቶና ለዚህ ነው እግዚአብሔርን አባታችን ብለን የምንጠራ እንጂ አባት ብለ መጥራት በቂ ብቃት አልነበረም። ለምን ሲባል ከእግዚአብሔር ጋር
ተቋርጠን ነበረ። ምክንያቱም የመጀመሪያ አባታችን አዳም ትእዛዙን ስለጣሰ ማለት ነው፣ እግዚአብሔር አታድርግ ያለውን ስላደረገ ማለት ነው፣ ውርቀትና ውርደት አምጥቶ ነበረ፣ መርገም አምጥቶ ነበረ። ያንን ክርስቶስ ደግሞ ምን አደረገ? ስጋ ለብሶ እንደኛ ሰው ሆኖ መጥቶ ፍጹም አምላክ ነበረ፣ ፍጹም ሰው ነበረ። ይህንን ሁሉ አድርጋለሁ ብሎ ነው መጣ። ሕዝቅኤል ታዞ አንተ ታውቃለህ እንዳለ እሱ ደግሞ አብ ሲልክ ምን አለ? መጣ በቃ እችላለሁ ብሎ መጣ። ኢየሱስ ይችላል አቡ፣ ለአንተ የከበደው ኢየሱስ ይችላል። በነገር የከበደ በነገር ውስጥ የከበደ በኑሮ ውስጥ የከበደ በህይወት ውስጥ የከበደ በአጠቃላይ በሁሉ ነገር ውስጥ የከበደ መንፈሳዊ ቢሆን ስጋዊ ቢሆን ማንኛው ጥያቄ ካለ በኢየሱስ ክርስቶስ ሁሉ ይቀየራል። በቃ እነዚህ አጥንቶች ምን ይገባቸው ነበር ይመስላችሁ? እናንተ ሰዎች ምን ነካችሁ? ቆይ ለዚህ አጥንቶች እኮ የሚያስፈልጋቸው እኮ ስጋ ነበር። ቁርበት እኮ ያስፈልጋቸዋል፣ መንፈስ እኮ ያስፈልጋቸዋል። ያኔ ታላቅ ሰራዊት ይሆናሉ። ታላቅ ሰራዊት ሲሆኑ መሆን ሲገባቸው ተበትኖ እዛ ሸለቆ ውስጥ ተበትኖ ብትንትን ብሎ ታሪካቸው ጠፍቶ እከሌ አቶ እከሌ የነበረ በጋሻው የነበረ ሌላ ነው ሆነው ተገኝተዋል። በስማ በጣም አሳዛኝ ጉዳይ እኮ ነው። አንዳንድ ጊዜ እኮ ዝነኞች፣ ታዋቂ ሰዎች ጠፍቶት በቃ ታሪካቸው ጠፍቶ ይገኛል አንዳንዴ ማለት ነው። በቃ በጣም ታዋቂ የተባለ በቃ ገነነ ተብሎ ማለት ነው። የትኛውን ቦታ ገነነ ተብሎ አንድ ሰፈር አንድ ነገር የታወቀ የሆነ ጊዜ ጥፍት። በቃ ሰው እኮ ታሪክ የሚኖረው እግዚአብሔር ጋር ሲኖር ብቻ ነው። እግዚአብሔር ካለ ጋር ከሌለ ምንም የለም። ከበደም ገነነም ምንም ያው አቀየው እጅን እንጂ ቁጠይ ነምኒ አማሚለ ቢከማተ እላኩኖ መቃንሳ ከሲ ናንዶት ቢከማራ ጀረሜ ነው ምት ቢከማንሳ ይችላል ጎጎጌ አከለፈ ጎጋ ሰና ይችላል መቃንሳ ዲበሜ ሰናንሳ ዲበሜ ዱራችት ቢከማራ ኦልካ አደረሜ ቢከሜ ጋፍተኮ ገሩ ጎጌ ጋፍተኮ ገሩ ጅሪን ሳባ ደየሩ አርግታ ዋቀዮ ዋመ ምን መከሲን ካ ሴናና መከሲዳ ዋቀዮን ከውዳንዳ ብይ ለፋዳ ነምኒ ሁንዲ ገልሜ ሰራቲ እራቲ ድልይቲ ጎሌ ራባ ሴገቴ በቃ ከራምቦዳ ነምኒ ኩኖ እንዴ ተይራ ነው አብራ በርባነ ጀዴ ዋቀዮ ሴናና መከሲ ካሱ ደንዳ ሴናን ማናከና ዮኪን ሴናን ሰበከሲ ለፌ ጎጋ ከና ማሊዳ ወንባይስ ነው ጌሳ ማሊድ ሴና ማሊድ ዮኪን ሞኖ ማሊድ ሳን ጀረከሲ ኩን ኩረቶኮ ዮካ ምንርጊ ኩረቶኮ ራስ ነን ዱብሳ ኤርጋሲ አናቲ ዱበቴ ያምጫ ነማ ነማ ለፌን ኩኒ ጉቱማ ማነ እስራኤሊቲ ኩኖ ኢሳን ለፌን ኬኛ ጎጌራ አብዲኒ ኬኛ ጭቴራ ኑኢ ራወኔ በኔራ የ ካናፊስ አቲ ኢሳንቲ ራጂ ድበድ ዋቀየ ጎፍታን መጫ ዋቀየ ጎፍታን ያ ሰበኮ ኩኖ አነዋለ ኬሰን ነንበና ኢሳ ኬሳስ ኢሲናን ባሳ ቢየ እስራኤልቲ ጀብሴን ኢሲን ነንጋልቻ ኢሲን ሰበኮ አኒ አውባለ ኬሰን በኔ ኢሳ ኬሳ የሙኒ ኢሲን ባሱ አኒ ዋቀዮ አከንተኤ ኢሲኒ ኢምቤክቱ አኔ አፉረኮ ኢሲን ኬሳ ነን ካ ኢሲኒስ ሂንጅራቱ ቢየ ኬሰንትስ ሂንገልቱ ኢሲን ሂንገልቻ የሙስ አኒ ዋቀዮ ከነ አከኒ ዱበዴ አከን ጎዴ ኢሲን ሂንቤክቱ ከነ ዋቀዮቱ ዱበቴ ዋቀዮ ፍገለን ጉዳንቶ 11 እስከ 14 ስናነበው ማለት ነው። እነዚህ አጥንቶች ምን እንደነበረ አሁን እነዚህ አጥንቶች ስጋ ለብሰዋል፣ ቁርበት ለብሰዋል፣ መንፈስ ገብተዋል፣ ቆመዋል። ግን የማን የምን እንደሆነ አይታወቅም። አሁን ገና ስማቸው ይገለጻል።
የማወገ መሆኑ ገና ይገለጻል፣ ማንነታቸው ገና ይገለጻል። አይደለም እኮ ሰው ፕሮቶኮል ጠብቆ በቃ ሁሉ ነገር ተሞልቶ መቆም ብቻ እኮ አይደለም፣ ማንነቱ መገለጥ አለበት። እነዚህ ሰዎች ማለት ነው እግዚአብሔር ቃል ሰሙ፣ ከደረቅነት ወደ ልምላሜ መጡ፣ ህይወታቸው ተመለሰ። ግማን ናቸው 11 ጀምሮ ማንነታቸው ይታወቃል። ለካስ የእስራኤል ቤት ናቸው። ታላቅ ሰራዊት ሆኖ የቆሙ እነዚህ ምንድን ናቸው? የእስራኤል ቤት ናቸው። ሌላ እንዳይመስላቸው የእስራኤል ቤት እኮ ነው። እንደዚህ ብትንትኑ ይወጣ እነዚህ የደረቀ እነዚህ ብትን ያለ እነዚህ የሞቴ እነዚህ መቃብር ውስጥ የገባ ህዝቤ ወላ እግዚአብሔር መቃብራቸውን ይከፍታለዋል። በቃ እኛ ተስፋችን ቆርጠናል፣ ፈጽሞ ተቆርጠናል ብሎ ነበረ። አሁን ግን አለ እግዚአብሔር መቃብራቸውን ይከፍታለዋል፣ ወደ ሀገራቸው ወደ እስራኤል ይመልሳቸዋል። ብትን ብሎ ጥፍት ብሎ እነዚህ ሌላ አገር ላይ ሞልቶ እነዚህ ሸለቆ ውስጥ ገብቶ ማንነታቸው ታሪካቸው እያ ነው የማይባል ቅድም እንዳልኩ አቶ ገነነ የተባለ ሰውዬ ሌላ ሆኖ ሲገኝ፣ አቶ ደመቀ የተባለ አንድ አካባቢ የታወቀ ሌላ ሆኖ ሲገኝ፣ እዚህ ግን ገነነ መሆኑ ደመቀ መሆኑ ሲገለጥ እናየዋለን። እስራኤል ቤት ናቸው አለ እግዚአብሔር። ና ወንዴ አዎ እስራኤል ቤት እኮ ናቸው። ነቢዩን እኮ አለ እግዚአብሔር እነዚህ እኮ እስራኤል ቤት ናቸው አለ። አትሳሳት፣ እነዚህ እኮ እስራኤል ቤት ናቸው። እነዚህ የሆነው እነዚህ ብትን ያለው እነዚህ ግራ የገባው አዎ እስራኤል ቤት ናቸው። እግዚአብሔር ከመጣ ግራ የገባ እግዚአብሔር ከመጣ ሁሉ ነገር ጥፍት ያለ ነገር ይስተካከላል። የጌታ ስም ይባረክ። ነገር ሁሉ ማለት ነው ሰው አነጋጋሪ የሆነ ሰው የተነጋገረበት ሰው ተቀባብሎ አቀባብሎ ምንድን ነው ይሄ ነገር ብሎ ጥያቄ በጥያቄ የሆነ መልስ የጠፋበት እግዚአብሔር ሲመጣበት መልስ ያገኛል። ማንነቱ ይገለጣል፣ ታሪኮ ይለወጣል። የጌታ ስም ይባረክ። ማንኩን ይሄ ሰምኒኩን ይሄ ዋቀዮን የሮትሉበት እቹ ነው ማና እስራኤል ዲን ከምራዘ እቴ ዲት እንጀሬ አለ ማን ጀሬ ይሄ ማና እስራኤል ዲ ሮልቱ ጉዳ ታኒ ሮሳን አበተ ማጀሬ ነው ዋቀይ ኩኒ ማና እስራኤል ዲ ነው ማጀሬ ነው ትሩን በቃ አዋለም ነረኒ ሰበኮ ጀሬ ዋቀይ ዲፌ አዋለ ኪሰነም ባና አብዲ ኩተኔ በጀተኒ ከንጅርተን ጀሬ ሙሉ ሜረ ከንጀተን ጀሬ አናማሲኒ ኩፌረ ጀሬ ቦለ ኬሳር ሲምባስ ሀዋልተ ኬሳን ኬሳን ሲምባስ ጀርኩሜ ፎንሳን ይራዱሜ ዲንካን ሳለፌ ድዋታን ፎንሳን ይራሙ ሹክከሬ ይራዱሜ ኮጋኒ ሳንካናኒቱን ይዋቀይ ማለት እንጀዴ አኒ ጀዴ ሴና ኬሳ ይናራሰ ብየ ኬሳን ተሲን ጋሸ ብየ እስራኤል ትት እንጀዴ ካናፊሰዴ ወላ ለመረት አቲ ራጂ ዱበት ዋቀዩ ጎፍታን ጎፍታን ያ ሰበኮ ጀዴ አኒ አዋለ ኬሰን ነምፓና ጌታ እግዚአብሔር እንዲ ይላላል። ቁጥር 12 ላይ እኔ መቃብራቸውን ይከፍታለሁ። በቃ እግዚአብሔር ታሪክን መስራት ከጀመረ ማንም ተው የሚል የለም። እስከሚጨርስ ድረስ፣ እስከሚያሳምር ድረስ፣ ሰው እስከምትሆን ድረስ፣ ሙሉ አካል እስከምትለብስ ድረስ፣ ማንነት እስከሚገለጥ ድረስ፣ ስሜ ጠፍቶ ታሪኬ ጠፍቶ እግዚአብሔር ያንተን ነገር ከጀመረ ማለት ነው ዝም ብሎ ነካ ነካ ብሎ አይሄድም። እግዚአብሔር አንድ ልና ሁለት ልና እስከ መቶ ድረስ ያንተን ነገር ይሰራል። ቅርጽን ጠብቆ ማለት ቅርጽ የጠበቀ ነገር ባንተ ውስጥ በእግዚአብሔር ኃይል ይሰራል። በቃ ከዚህ በኋላ ታሪኬ ጠፍተዋል፣ ከዚህ በኋላ ምንም ሰው አልሆንም ያልከ ተስፋ የቆረጥክበት ነገር እግዚአብሔርን ጥራ፣ እግዚአብሔርን ስማ። እግዚአብሔር ታሪክን ይቀይራል። የጌታ ስም ይባረክ። የነቢዩ ሕዝቅኤል ማለት ነው ዝም ብሎ ተንብዮ ተንብዮ አለቴ እስከ መጨረሻ ነው አየ። እስከ መጨረሻ ማን ናቸው እነዚህ? የእስራኤል ቤት ናቸው። ጨልመዴ ራጅ ትርበት የትዩ በቃ ዋንጀር ኩንታን ይላለ መወጉ የአብርሃም መሆን መናገ ፈጠካ ጀዴ ዋንታ የገምቲም አሙማም እኒ ወልገርገር ፈጨ ወልት ሲቀቴም አሙማም አፉርት ባፈሜም አሙማም ከሄድ አበቴም ይኸው ደሞዳ ሀዳበቱ እዩ ማለ ይኸው መቃንሳ ይኸው ደጎን ናኖ ተቆጥ ነው በየከማ ጉዳ ተቆ ባየ ነው ጉዳ ጀነ መከም በየከም ተቆ ኦበ የበሉ ከን ጀነ መተቆ ካን ኩፌ በድ ካን ዱኤ በድ ካን ቶርቶሬ ሴናን ሳበድ
ደጋፈች ዋቀየ ተማልተ የመን እስራኤል ኩመነ እስራኤል ይትን ከብራሴ ተይወ ሎልቱ ጉዳ ላይ አባቴ ከመን እስራኤል ንጎ ጌቱ ረሰ ንዱ ኤቱ ረሰ አት ዱዋሚቲ ቢያከ እቲስ ሞዴ ብዘስ ሲገሸ ጀኝ አሰት ነፍት ከነ ሙዱ በደ ከራ ወጡ አና ተውኮ ዋቀየ ተውኮ አት ሲምቤት ከንከነ ጎዱ ሲሞ አኑ ማጀለት ልበት ዋቀሽ እኔ እግዚአብሔር ተናግሬያለሁ አደርጋለሁ እንደ ተናገርኩ አደርጋለሁ ይሄንን የሚያደርግም እኔ ነኝ አለ እግዚአብሔር የጌታ ስም ይባረክ። አንድ እስከ 14 ላይ ያለው ይሄ ነው የሚመስለው። የጌታ ስም የተባረከ ይሁን። ቶቆ ምዕራፍ 37 አንድ እስከ 14 ነው እያየው የነበረ። እነዚህ አጥንቶች የእስራኤል ቤት እንደሆኑ አይተናል። የተናገረ ያደረገ እግዚአብሔር መሆኑን አይተናል። ስለዚህ እናንተ አጥንቶች እግዚአብሔርን ቃል ስሙ። አርስቴ ዛሬ ወገኖቼ ማንኛው ነገር ሁኔታ ሁሉ የእግዚአብሔር ቃል ስሙ። እንደዚህ አይነት ይሰራል፣ ታሪክ ይለወጣል፣ የጠፋ ነገር ሁሉ ይመለሳል። እግዚአብሔር ነካክቶ ዝም ብሎ አይሄድም። ያንተን ነገር ጀምሮ እስከ መጨረሻ ይሰራል። በአንድ ቁጥር ላይ አትቆምም። ሁለተኛው፣ ሶስተኛው፣ አራተኛው በቃ ሙሉ እስከምትሆን ድረስ፣ ሙሉ ቀን እስከሚሆን ድረስ እግዚአብሔር ብርሃን ያበራል ተብሎ እንደተጻፈ ሙሉ ቀን እስከሚሆን ነገሪክን እግዚአብሔር ሙሉ እስከሚሆን ድረስ ይሰራል። አንደኛ የእግዚአብሔር ቃል መስማት አለብን። የደረቀ ነገራችን ለምንድን ነው ደረቀ? ከእግዚአብሔር ቃል ጋር ካልተገናኘ ነገሮቻችን ይደርቃል፣ አይለመልምም ማለት ነው። ይበተናል፣ አይገናኝም ማለት ነው። ይደርቃል፣ ልምላሜ የለውም ማለት ነው። ይሞታል፣ ህይወት የለውም ማለት ነው። የእግዚአብሔር ቃል ከመጣ ሁሉ ነገር አንድ ላይ ይሰበሰባል። የዘመኑ ቤተ ክርስቲያን ድርቅ የምትለው ምንድን ነው? ከእግዚአብሔር ቃል ማሰማት ስለማትታዘዝ። ዛሬ መታዘዝ አለብን፣ እግዚአብሔር ቃል መስማት አለብን። ብትንትን ያለ ሰው መንፈስ ህይወት ከዚህ የተነሳ ነው ብትንትኑ ይወጣ እንጂ ስርዓቶቹ ጎድሎት አይደለም። ስርዓቶቹ እንዳለ ሆኖ የእግዚአብሔር መንፈስ፣ የእግዚአብሔር ሀሳብ፣ የእግዚአብሔር ቃል ወደ ሰው ልጅ ስላልገባ ሰው ደርቆ ቁጭ ብለዋል። አጥንቶቹ ተበትነዋል። ድርቅት በቃ የሰው ህይወት ደርቀዋል። ሰው ምኑ ራሱ አይሰማም። በቃ ምንድን ነው የሚባለው? ለምሳሌ ሰው እኮ የሆነ ነገር ከመጣ ራሱ ህመሙ ከተሰማ ማለት ነው፣ ያ ሰው እኮ በህይወት አለ ማለት ነው። ህመም ሲማይተለውም ምንም አይሰማው። ቢመጣ ሞተዋል። በመንፈስ ሰው ከሞተ ምንም አይሰማው። አረ እኮ ነገር ጠፍቷል፣ ይሄ ነገር እንዴት ነው ሲባል ምንም አይሰማው። ምን ሆነ ይላል ቁጭ ብሎ። ምክንያቱም ሄደዋል፣ ደርቀዋል። አጥንት ብቻ ነው ይሄ አጥንት፣ ምንም ነገር አልነበረም። ተሰብስቦ ራሱ ከቆይታ በኋላ ሁሉ ቁርበት ስጋ ከመጣለት በኋላ ራሱ አሁን ምንድነው የሞቴ ነው፣ በህይወት እንዲኖር እናንተ ንፋሶች መጡ ከአርቱ ማዘኑ ተብሎ ነው እንደገና ንፋስ ከገባ በኋላ። ዛሬም ወገነቼ ወይ እንዲሁ ዝም ብለህ ቦዲ ብቻ እንደዚህ ዋን ምንም ነገር በሌለበት እግዚአብሔር ሐሳብ የእግዚአብሔርን ቃል በሌለበት ዝም ብለህ በስጋ ብቻ የምንኖረው እንዲህ ነው በቃ እንጂ የግድ ሰው ደርቆ አጥንቱ ለብቻ ሆኖ ሰው ሞቶ መቃብር ውስጥ መግባት ብቻ አይደለም። ሰው በህይወት ሳለ ነው እግዚአብሔር ቃል እግዚአብሔር ሐሳብ ጋር ካልተገናኘ የሚደርቀው የሚሞተው። ከእንዲህ መርገም ሁሉ እግዚአብሔር ይጠብቀን። በአዲስ ኪዳን እንዲህ መሆን የለበት። ለምን ሲባል ጌታ ኢየሱስ እንዲህ አለ ለሐዋርያት፣ እፋልና መንፈሴን መንፈስ ቅዱስን ውሰዱ አለ። ክርስቲያን ከእግዚአብሔር መንፈስ ጋር ከተገናኘ አይደቅ፣ የእግዚአብሔርን ቃል መስማት ይችላል። ማሰማትም የሚችለው የእግዚአብሔር መንፈስ ብቻ ነው። እና አጥንቱ ድምፁ ሲኖር እግዚአብሔር ስለተናገረ ነው። ለፌን ከንኒ ሰገሌ ለገስሴ ዱቢ ዋቀዮ ትርበተማ ዮ ለፌን ከኛ ነምኒ ለአፉራ ቶኮ ዮ ዱቢ ዋቀዮ ነገው ዮ አፉራ ዋቀዮ ትነጀ ቱተ ወልዳን ክርስቲያና በረሲያና ጎጎዴ ከንቴ ዋተኮ ትነጋሙ ልኩቡን ትነጋሙ ልኩቡዲ ስትነጋሙ ማሊፍ ጎዴ ጅርት ወማን ነገሱ ለፌን ጎጋራ ላፌን ጋጋጋጋጋ ግጀ ለከን ተርፈ ዱቢ ዋጋ ደገይቲ ላፌ ጎጋ ጀናኒ እና ዱቢ ዋጋ ደገይቲ እንጀሪ ላፌ ማርጎሬ እሺ ለካ ላፌን ጉራ ቀፋ ጉራት ቀበረ ግፈቴ ጋፋ ደገው ማርጎሬ ላፌ ለፈል በጅሩቲ ወርት ተርፈ ወርት መጣነች እን ወልራ ጨጨቴ ኑራ ፊፊጌ ትረሱኒ ወርት ለቤቹ ዱቢ ዋጋ ዮ ደገይቲ ዮ አከስተው ዳባት ለሚ ዱቢ ዋጋ ነገው ነው ፍራ ዋጋ ንገገፈ ሙታናኒ ጎገቾ ከናፊ ማል ዱቢን በደራ ጅጅረም ንጅሩ ማል ጀነሮ ዱበታ ዋታ ቆረማት ነጋ ማሊፍ ጎጌራ ነሚቹ ጅሬኛ ጎጌ ከሰ ሰባ ወጅሩ አዋልቻ ከሰ ወንጅሩ ነሚ አዋልቻ ከሰ ጅሩ ለፈ ለፈ ከ ለፈ ገዲ ከሰ ጅሩ ዋለፈ ረኦዲ ጅሩ ነገው
Nami jireenya waaqayyo raacite isa walii dhufuu hin beeku jechuudha. Isa gubbaan dhagoo jechuudha. Isuma asirraa lafa jiru kana dhagaa. Lama jiru beeka jechuudha. Haaluma naannootti isa fudhata jechuudha. Kanaaf namni afuratti gogee haaluma jiru wanni ta'e jenna haaluma isa gaggeessa. Afura waaqayyo wajjin hin jiru. Ittis hin fardamu nama akkasiitti jechuudha. Sababni isaa gargaachatee jechuudha. Akkasiitti waaqa gaariidha. Kun abaarsa cimaa jechuudha. Kaakuu haaraa keessatti akkas ta'uu akka hin qabu. Gooftaan keenya Yesuus Kiristoos maal ta'ee afura waaqayyo fudhaa jedheeti afuratti baafate. Afura qulqulluu fudhaa. Jedheetti baasa. Kanaaf namni afurri waaqayyoo keessa jiru namni afur qulqulluun keessaa keessa jiru kiristoosii wajjin maaliif fudhata? Afur qulqulluu fudhata. Guyyaa shantammaffaa kana lafa kanarra gangaladhee kadhadhee soomaaf sagadaa maal ta'e inni kan biraadha inni sitti fufaa gaariidha. Namni tokko garuu kan inni afur qulqulluu fudhatu Iyyasuus kiristoos immoo waaqayyoo wajjiniini afur qulqulluu fudhata. Afur qulqulluun gaafa kiristoos hin fudhatu si keessa gala. Lissaanii dubbachuun eegin afur qulqulluun si keessa jira. Bakka alisaanii dubbachaa jiru kan afur qulqulluun keessa hin jiru waan akkasi dubbii waaqayyoo kan dhageessee dhageessiftu kan si gochuu danda'u afurri kiristoosii yesuusii hin fudhatte afurri qulqulluun gaafa kiristoosii hin fudhatte si keessa gala. Isatuyyuu gara dhugaatti sin geessa sababa jedheefittiyyuu isatuyyuu waa'ee yesuus kiristoos sitti ibsinaanitiyyuu dhageessee kiristoosii hin fudhatte sittan himaa dhaggeeffatte saluma. Karaa fi ammaan hin beekaa waa uunaa galaa hin jiru hin jedhin kiristoosii yesuus akka fudhatte kan si godheessaa jechuudha. Kanaaf afurri guyyaa sana kiristoos ijjiin fudhanne ijjiin gargaccatu hin qabnu du'uu hin qabnu jechuudha. Lafeen sun gogeetu iyyuu achi ciisa lafee maal isaa dachaa keessa ciisaa ture jechuudha. Namni dachaa keessa ciisu waan gaararra jiru dhagahuu hin danda'u. Asii wal ilaalee arguu hin danda'u. Dachaa isaa keessa gangalata. Afurri namana tokko namna fuudhaa tokko yoo dachaa keessa gangalate yaada waaqayyoo irraa fagaate kun akkas ta'a jechuudha. Lafee sanatti amma dubbii waaqayyo dhageetti lafeen sun maal ta'ee ture jechuudha. Ciccitee ture, goggee ture, obbaalamee ture. Garuu waaqayyo itti dubbate. Kanaafiyyuu lafa jirurraa wal barbaaduu jalqabe. Sasarraa badee ture foonitti deebi'e. Gogaan isaas dhufee itti uffifame. Afurris dhufee itti gale. Loltuu guddaa ta'ee ka'ee dhaabate. Eewu dhabeetu isin mana Israa'eelii ta'ee dubbii waaqayyoodha. Yageetaas miyyata baarrakeeyyuu. Waaqayyoo isin eebbisu. Guyyaa har'aa kan hin qabaasuma irratti akkanatti xumuree baay'ee guddisee waaqayyo isin eebbisu. Dubbii kana waaqayyo nuufaa eebbisu. Inni mana Israa'eelii sagoggaa jiraachisee lafee fuudhee jiraataa godhee loltuu guddaa godhee dhaabee. Inni mana Israa'eelii lafa isaan irraa galan mana isaan gadhiisanii biyya isaan gadhiisanii biyya isaa itti gashee lafa gadhiifnetti jireenya gadhiifnetti waaqayyo deebisee isin agashu deebisee nu agashu. Waaqayyo seenaa keenyaa gaddaru seenaa jaraa Israa'eel kan akka gaddaree. Raajii dhagahee ajajamee dhaabbatee amma dhumaatti torban dhuftu dhufee ilaalan jennee amma dhumaatti amma isaan ka'an loltuu guddaa ta'anii mana Israa'eel ta'uu isaanii baru seenaa isaanii baree deemutti achuma dhaabbatee abochuma dhaabbadhu Iyyasuus Kiristoos waanta inni godhu laati waa godhaa waaqayyo. Iyyasuus Kiristoos andi nagari yaada argaal ezzaa ubootaa qoom zaabiir iska macarrasha miyaasaayii nagari yaasaayyaal isqeel nabiyyuu zaa'u qoomeen Yisraa'eel saraawwitaallaa akka saraawwitoon dhiyaaye. የደረቀው አጥንት ህይወት ሲለብስ ህይወት በህይወት ሲኖር እሱ ብቻም አይደለም ማናቸው ሲባል እስራኤል ቤት ናቸው ብለው እግዚአብሔር እስከሚናገር ድረስ ከመጨረሻ ላይ እዛ ቆመ። በምን ሄዶ ነው የእግዚአብሔር እጅ እኔ ላይ ነበረ ያለ። ይህን እኮ የምናደርገው እግዚአብሔር እጅ እኛ ላይ ሲኖር ነው። ከዛ ላይ በመንፈስ አወጣኝ አለ። በመንፈስ ሲኖር ነው እንደዚህ አይነት የምናየው እንጂ በስጋ ተቀምጦ ዝም ብለው አይ አይመስለኝም። ይሄማ ይሄ ደረገ እግዚአብሔር ያለፈበት ይባላል አይደለም? ነው የእግዚአብሔር ቃልን ሰማ ስናምን እንደዛ አይደለም። ታሪክ ይለወጣል። የጌታ ስም የተባረከ ይሁን። ጌታ ብስተባረካችሁ ዛሬም የስበስራዲን ታሪክ የቀየረ ጌታ ህዝባችንን፣ አገራችንን፣ ምድራችንን፣ ህዝባችንን፣ እግዚአብሔር ህይወታችንን እንዲሁ እንደሚቀይር እኛ ማመን አለብን። እግዚአብሔር ይችላል። የጌታ ስም ይባረክ። ዛሬ ወገኖቼ እየተናገርኩ የነበርኩበት ያው አስቀምጫለሁ ታላችሁ እስቀል መጽሐፍ እስቀል ይፍራቲ ሶዶሚ ተርባዳ ተቆካሲ አመቁላ ፍሪቲ እየቹላ ገርገርገር ከኩቴቱ ነው ይላላቱ ረ ተቆም መጃሃቲ ተርባ መቁዳኒቲ ወደ ተቆም ኩዳ ፍሪቲ አከከናት ገርገር በባሴ ተኑ ኢላሌ አከስመተን ካይ ከስትላላ እግዚአብሔር ብስተባርካችሁ ዛሬ ቃሉን ከፋፍዬ ነው አስቀመጥኩም ታላችሁ እዛም አንብቡ እናንተ። ሌላው 1 እስከ 6 7 እስከ 10
11 እስከ 14 ከፋፍዬ ነው አየው። ሕዝቅኤል ትንቢተ ሕዝቅኤል ምዕራፍ 37 1 እስከ 14 ነው ዛሬ ስንነጋገር የነበረ እንተነጋገርኩ። ጌታ ብዙ ባርካችሁ፣ እግዚአብሔር ለበረከት ያደርግልን። እግዚአብሔር መቃብራችሁን ይከፍታል። እናንተ አጥንቶች እግዚአብሔር ቃል ስሙ ያልኩ አርስቶስ ያለው በእርግጥ አንተ አፍታሙ ልትሆን ትችላለህ። እግዚአብሔር ቃል ስማ፣ እግዚአብሔር ታሪክን ይለውጣል። አፍታሜን ልትሆን ትችላለሽ። እግዚአብሔርን ቃል ስሚ፣ እግዚአብሔር ቃል ታሪክሽን ይቀይራል። ጫላ ተው ደንዴሳ ዱቢ ዋቀዮ ደገይ አቲ አለፌ ጎጋና ዱቢ ዋቀዮ ደጋት እንጀዴቱ ዩ እስቀራጅቸ ከትዱበቴ ዱቢ ኬ ሴና ኬ ዋቀዮ አንቶቶ ኬ እንገድራ ዱቢ ዋቀዮ ደገይ አቲ ጫላ ጫልቱ ተው ደንዴሳ ዱቢ ዋቀዮ ደገይ ሴና ኬ ዋቀዮ እንገድራ ማን እስራኤል ዱዋቱን ተኢኒ ማን ኬ እንገድራ ምድረኝ ኬ እንገድራማ ከም ቤከማ ቱርቴ ከወረረ ወላለምቴ ከሴናን ኬ በዴ አከ ማን እስራኤሊ ኩም ማን እስራኤሊ ከም ብራስ ተፈካቴ ጀዴ ተገርሲሴ ከናፊ ኤበሉ አንኩኒ ኤበሉ ሰበዴ ቱሬ ሴናሳ ሰድሩ ኤቱሬ አናቱ ጅጅሬ ጀዴ ዋቀዮ ከን ከነጎዱሞ አነ ዋቀዮ ዳኩማ ጀዴ ዋቀዮ ሴና ኬ ከከነቱ ጅጅራ ዋቀዮ ኒ አማና ኦቦሎቶኮ ፍሮቶኮ ክርስቲያኖኒ ኡንዲኬሰኒ ዱቢ ጅሩ ጅሬኝ ነማ ዋቀዮ ዱዋቱ ገድራ ትሌ ክርስቶስን ከን ቤነ ማማት ዮጅራቴ ዱጋን ስት ማጅራ ማን እስራኤል ንገድሬ ሲኒለ ሲገድራ ኢየሱስ ክርስቶስ ጎፍታ ኢላ ገሊት ዱቢ ከና ዱቢ ፈዱ ካንኬቲ ሞባይል ከረት ጫነቴ ጎግሊ ጎቹ ደንደሳ አርጋቹ ደንደሳ ዋቀዮ ሲያይብሱ ወለሰ ኮበለቲ ጎ ዱቢ ከና ይሳርገታ ኢስቀል ራጅቻ ቦቆና ሶደሚ ቶርባ ጀቴ አችራ ጎግሊ ጎቴቲዩ አችከሳ ኢስቀል ኢስቀል ራጅቼ ኢስቀል ራጥ አርጋቹ ደንደሳ ይቹ ዱቢሲ ዱቢ ከና ማል ማለከኖ ጀቴ ስቴፕ ስቴፕ ራይሮላልቱ አንተ ዋቀዮ ጀተርግታ ሰርኩማን አርግታ ይቾን ዋቀዮ ከቲን ሰርካራም ሰበሳ ሐርሴ ዛሬም እግዚአብሔርን ማታቁ ማለትም ጌታ ኢየሱስ ክርስቶስን ያላመናችሁ ካላችሁ ጎግል አድርጉ። መጽሐፍ ቅዱስ ማለት ታገኛላችሁ። እንደው በገንዘብ ዳችሁ ማግዛት በእጃችሁ ላይ ያለ ሞባይል ላይ ማለት ነው ስትጭኑ ይመጣል። ጎግል ስታደርጉ ታገኛላችሁ። ትንቢት ሕዝቅኤል ምዕራፍ 37 1 እስከ 14 በዚህ ያንተ ታሪክ ይቀየራል። ያነበብከ ያመንከ ከሆንክ ማለት ነው ተነበዋለ ታምነዋለ ታሪክ ይቀየራል። ነብዩ አመነ ተቀበለ። እግዚአብሔር ይሄንን አጥንት ታሪክ እንደለወጠ እስራኤልን ቤት እንዳሰበ አንተንም እንዲሁ ያስባል። ኢየሱስ ክርስቶስ ጌታ ነው። ከናፈው ቀይ ስናይብሱ እኛ ከነራ አቡን ያስመረጥነን አባጉ ያግራ አማው ለገሩትለ ነገር አናትራ ወይ ቅዱስ ስናይብሱ ኤቢፋማ ሰገለን ቁን ኤባፍ ነገር ንፈተው በሰላም ቆዩልን። ሌላ ቃል እስከምንገናኝ ድረስ እግዚአብሔር ካለ ብንኖር እንገናኛለን። ዛራሌ ሌላ እግዚአብሔር በሰጠኝ ቃል እንገናኛለን። ጌታ ሰባርካችሁ። ጌታ በአጠቃላይ ክብሩ ለራሱ ይሰጥ፣ ለእኛ በረከት ያደርግልን። ተባረኩልን። በሰላም ቆዩ። አሜን።